ሃይንድ ምናላችሁ ብርሃና መሲነን ካፕ ፎር ፒቲ በጣም አድርገን አመሰግናለን። ዛሬም ጆይን ስላደረጋችሁን በጣም ደስ ብሎናል። እግዚአብሔርን በጣም አድርገን አመሰግናለን። እኛም በጣም ደስ ብሎን ወደ እናንተ የመጣችሁት፣ እናንተም ወደ እኛ ስለመጣችሁ በጣም አድርገን አመሰግናለን። እንደ ድንገት እየጎበኛችሁ ያላችሁም ሰዎች ካላችሁ ጆይን እንድታደርጉን ጋብዛለሁኝ ወደዚህ ቻናል ወደዚህ ፋሚሊ እና ላይክ በማድረግ እንደገና ሰብስክራይብ በማድረግ ጆይን ልታደርጉን ትችላላችሁ። ግን ኦልሬዲ ሰብስክራይብ አድርጋችሁ ላይክ እያደረጋችሁ ምናምን ሰፖርት የምታደርጉን በጣም አድርገን እናመሰግናለን። በእናንተ ምክንያት ነው ተመላልሰን የምንመጣው እና በጣም አድርገን እናመሰግናለን። በዩቲዩብ ቆይታችንን እንዲረዝም እያደረጋችሁልን ያላችሁ ሰዎች በጣም አድርገን እናመሰግናለን። በተለይ ቪዲዮውን ሼር እያደረጋችሁ ለጓደኛ፣ ለጎረቤት፣ ለቤተክርስቲያን ለምታውቁት ሰው ምንም እያደረጋችሁ ሰፖርት እያደረጋችሁን ያላችሁ ሰዎች በጣም አድርገን እናመሰግናለን። ድንገት ጨርሶ ለማታውቀው ለመጀመሪያ ጊዜ ለምታየውን እኔ ስሜ መስከረም ታደሰ ክፈተው ይባላል። ማታዩት ደግሞ እኛ ምለው ከባለቤቴ ጋር ስለምመጣ ነው። በጣም ከምወደው ከማከብረው ባሌ ጋር ሆነን ነው የምንመጣው። እሱ ከካሜራ ጀርባ ስላለ ነው የማታዩት። ብርሃነ መስቀል ጠንክር ባንኮ ይባላል። የተወደዱ ሶስት ልጆች እናትና አባት ነን። የአንድ ቢዩቲፉል ያንግ ሌዲ መሀከል ናት። ዳርና ዳር ደግሞ እንደ ጋርድ ወንድሞች አሏት። የእነሱ እናትና አባት ነን። እግዚአብሔርን በጣም አድርገን እናመሰግናለን። ስለ ዛሬም ደግሞ ለማታውቁ ሰዎች ዛሬ ኢትዮጵያን ዴይ ነው። ቢዩቲፉል ቢዩቲፉል ዴይ። እንደገና ፌስቲቫሉ ኢትስ ጎይንግ ኦን ሜሪላንድ ዩኒቨርሲቲ፣ ያው የትምህርት ቤታችን። ምክንያቱም እኔም ዩኒቨርሲቲ ሜሪላንድ የሄድኩት ባለቤቴም፣ ሶስቱም ልጆቻችን፣ ስለዚህ የኛ ትምህርት ቤት ነው። እውነቱን ለመናገር ግን የእኔ ካምፓስ ግን አይደለም። ያው ዩኒቨርሲቲ ሜሪላንድ የተለያየ ካምፓስ አለው። የባለቤቴም የልጆቼም በሙሉ ካምፓስ ሲሆን የእኔ ካምፓስ ግን ባልቲሞር ነው። ግን ትምህርት ቤታችን ነው። የኢትዮጵያን ፌስቲቫል የሚደረገው ሶከር ጌም ጀስት ቢዩቲፉል፣ እዛም ሄደን በጣም ደስ አለን። ዩቲዩብ ላይ የምታውቁት ሰዎች ስታዩን ልክ በቃ ወንድምና እህታችሁን ከረጅም ጊዜ ያገኛችሁ የመሰላችሁ እኛ እናቃችሁም ከርፈፍ ስንል ዩቲዩብ ነው የምናቃችሁ እያላችሁ እኔንም ብርሃንንም አቁማችሁን ሀግ ያረጋችሁን ምስክርነታችሁንም የነገራችሁን ዩቲዩብ ላይ የምናስተላልፈው መልእክት አንዳንድ ከባባድ የህይወት ምዕራፍ ላይ እያላችሁ ምን ያህል እንደጠቀማችሁ ምናምን ሼር ስላረጋችሁን በጣም አድርገን እናመሰግናለን። ስም እንድጠራ ያስፈቀድኩት ትዕግስት፣ ሙሉ፣ መሰረት፣ ኪሪቤል የምትባሉ ሰዎች በጣም አድርገን እናመሰግናለን። ያው አንዳንዶቻችሁን ስም የረሳሁትም ይቅርታ ጠይቃለሁ ግን በጣም ነው ደስ ያለን። እግዚአብሔርን በጣም አድርገን እናመሰግናለን። እንደ ጌታ ፈቃድ ዛሬም ከእናንተ ጋር እዛ ተገኝተን ከብዙ ኢትዮጵያኖች ጋር የኢትዮጵያን ዴይን ሰለብሬት ለማድረግ ፕላን አለን። ቪዲዮ ከቀረጽን እንደ እግዚአብሔር ፈቃድ፣ ፕሮሚስ አይደለም ግን፣ የሚቀጥለው ዩቲዩብ ቪዲዮችን ላይ ሼር ልናደርጋችሁ እንሞክራለን። ካለዛ ግን ዛሬ እንደገና ደግሞ ነገ ፋይናል ክሎዚንግ ዴይ አለ። አይ ቲንክ በጣም ይታወቃል። ክሎዚንግ ዴይ በቃ በጣም ደስ የሚል ጊዜ ነው። ስለዚህ በተለይ እዚህ ሜሪላንድ አካባቢ ያላችሁ መምጣት አለባችሁ ብዬ ነው የምገምተው። ከቻላችሁ ይህንን ደስ የሚል ጋዘሪንግ እንደ ኢትዮጵያውያን ተሰባስበን ልዩነት የሌለበት ኢትዮጵያችን ደግሞ አገራችን ደግሞ በጣም በመከራ የምታልፍበት ሰዓት ነው እና እንዲህ አይነት ጋዘሪንግ በጣም ቆንጆ ነው። ሰፖርት ማድረግ የምንችልበትንም ኦፖርቹኒቲ እናገኛለን። ስለዚህ እዛ ላይ መታችሁ መካፈል አለባችሁ። አድቨርታይዝ አድርጊ ብለውኛ አይደለም ግን እኔና ብርሃኔ ሄደን አይተን በጣም ደስ አለን በጣም እና እናንተም ደስ ይላችኋል ብዬ ነው የምነግራችሁ ያለሁት። ባይ ዘ ዌይ ካውንስሊንግ ሰራለው። ካውንስሊንግ ሰርቪስ የምትፈልጉ ማንም ሰው ማለት ሃይማኖት አይልም፣ የተለየ ግሩፕ አይልም። ስለዚህ ለማንም ሰው ይሄ ሰርቪስ ክፍት ነው። ኦኬ 240-393-8249 ቴክስት ብታደርጉልኝ ለሁሉም ሰው ምንመልሰው እንመልሳለን። ስልክ ቁጥሬ 240-393-8249 ነው። ቴክስት ነው የሚመቸን። ፎን ኮል አንቀበልም ግን በቴክስት ብትልኩልን ወዲያው ነው ምንመልሰው፣ ወይም በገጠመን ሰዓት ማለት ነው። ኦኬ እና እንዴት እንደምትከፍሉ አፖይንትመንት እንዴት እንደምትይዙ የሚነግራችሁን ዲቴይል ኢንፎርሜሽን ለሁሉ ሰው አንድ አይነት ሪፕላይ ይደረጋል እና
እዛ ላይ ኢንፎርሜሽን ታገኛላችሁ። የትም ሀገር ብትኖሩ በዚህ ሰርቪስ መጠቀም ትችላላችሁ፣ ምክንያቱም ካውንስሊንጉ በዙም ቪዲዮ ኮል ነው። እና በትዳር ላይ ፕሊዝ ፕሊዝ ዛሬ ምለምናችኋለሁ፣ በዚህ ክፉ ዘመን መልካም ነገር በማይሰማበት ዘመን በጣም ዲፕሬሲንግ የሆነ ኒውስ በሙሉ ባለበት ዘመን ትዳርን የመሰለ እግዚአብሔር ለሰው ልጆች የሰራውን ኮቨነንት አፍርሳችሁ ልጆቻችሁን በትናችሁ ለመሄድ አትወስኑ ወገኖች። ቆሻሻ ነገር ነው እግዚአብሔር ለእኛ የሰራው ልጆቻችንን ለማስመለጥ እኛን ለማስመለጥ ያበጀው ትዳር ወገኖች ሰው አይደለም። ሰው በምድር ላይ ሲኖር የፈለሰፈው ነገር እንዳይመስለን። ኦኬ፣ እግዚአብሔር ሰውን ሲፈጥር አብሮ የፈጠረው ኢንስቲትዩሽን ነው። ስለዚህ ይገባኛል፣ ትዳር ቀላል አይደለም። አስቡት፣ እንደኔ አይነቱ ኃጢአተኛ ከሌላ ኃጢአተኛ ሰው ጋር በአንድ ቤት ኑር አብራችሁ ተብሎ ሲዘጋበት ከባድ ጦርነት ይፈጠራል። ገባችሁ አይደል? ስለዚህ ዊ ኦል ስትራግል። ገባችሁ? ምክንያቱም ኃጢአተኞች ስለሆነ ነው፣ በኃጢአት ስለወደቀ። ግን እግዚአብሔር የሚረዳ አምላክ አለ። ገባችሁ? ለእኛ ብቻ ነው የሆነው ሳንል ለሁሉ ሰው እንደሆነ አውቀን ስትራግል እያደረግን እውነቱንም ለመናገር ለልጆች ብቻ አይደለም ወገኖች። አይ ነው ብዙ ጊዜ ህጻናት ልጆች ያላችሁ ፕሊስ እያልኩ ለምናለሁ። ለምን መሰላችሁ ምለምነው? ህጻናት ልጆች መጀመሪያ እናትና አባታቸው ከፈረሰባቸው፣ የእናትና የአባታቸው እናት አባት የሚሉት ቤታቸው ከፈረሰ በጣም ብዙ ነገር ነው በውስጣቸው የሚፈርሰው። ኦኬ፣ አንዳንድ ሰው እኛ እኔ ብፈታም ልጄ እኮ ከንትን እንትን ዩኒቨርሲቲ ተመረቀች ተመረቀ ምናምን ይላሉ። የሰው ነገር በዩኒቨርሲቲ መመረቅ የሚመዘን አይደለም ወገኖቼ። ኦኬ፣ ጥሩ ነው ልጆቻችን ይመረቁልን፣ ግን የብዙ ነገር ምልክት አይደለም ወገኖቼ። ሰው ብዙ ነገር ከውስጡ ፈርሶበት ፕሬዚዳንት ሊሆን ይችላል። ገባቸው አይደለም? ስለዚህ በዛ መመዘን የለብንም። እና የሰው ውስጡ ማንነቱ እንዲጠበቅ በተለይ ህጻናት ልጆች ኢንፎርማቲቭ ኤጅ ላይ ሲደርሱ እናትና አባት ቤታቸው ባያፈርሱ ትልቅ ነገር ነው። ግን ለልጆችም እያልኩን አሁን ሉካዳስ የኛ ልጆች አደጉ። እንግዲህ የመጨረሻ ልጃችን 20 ዓመቱ ላይ ያከብር ነው እና እዚህ ጋር ስንደርስ እኔ ለብርሃን ብርሃን ለእኔ ነው ያለ ነው። ገባችሁ አይደል? ተደጋግፈን ብንነጫነጭ ምንም ብንልም ተደጋግፈን የምንኖረው እኛንን። ግን ያ ሰላም ያለበት ፍቅር ያለበት ማንነታችንም ሰልብሬት የሚደረግበት ቤት ማግኘት ለሁሉ ነገር ይጠቅማል። ይገርማቸዋል። ለሁሉ ነገር ለሁሉ መንፈሳዊ ህይወታችን እንኳን በዛ ይደገፋል አይደለም? ሌላው ህይወት እና እግዚአብሔር ለሁላችን ያዘጋጀው ኢንስቲትዩሽን ነው እና በትዳር ላይ ስትራግል የምታደርጉ በዚህ በካውንስሊንግ ሰርቪስ እንድትጠቀሙ አደራ ላለሁኝ። በተለይ ያው ልጆች ያላችሁ፣ ህጻናት ልጆች ያላችሁ ስለ ልጆቻችሁ ስትሉ ይህንን ሰርቪስ እንድትጠቀሙ ትዳራችሁን በትናችሁ እንዳትሄዱ ለምናለሁኝ። ግን ደግሞ ካውንስሊንግ ለትዳር ብቻ ትዳር ላለው ብቻ አይደለም። ሰው በራሱ ላይ ቢሰራ ትዳርም እያለው ዩ ኖ ዋት አይ ኒድ ቱ ወርክ ኦን ማይሰልፍ። በተለይ ፍቺ ውስጥ ያለፈ ሰው ትራማሪክ በሆነ ነገር ያለፈ ሰው በፍጹም ሰው ከዚህ ጋር ሲፋታ ሩጥና ግባ የሚል ምክር የለኝም። ሰው ልጆች ይዞ ሌላ ሰው ላግባ ሲልና ሲሮጥ ምክር የለኝም። ኦኬ፣ ምክንያቱም ሰው በራሱ ላይ ካልሰራ በሽታውን ሁሉ ትራውማውን፣ ጭንቀቱን፣ ሀዘኑን በሙሉ ይዞ ዜት ይገባል እዛ ሰው ህይወት ውስጥ እዛ ቤት ውስጥ። ስለዚህ ሌላ ትሪፕል ኳድሪፕል የሚሆን ትራውማ መከራ ይመጣል ማለት ነው። ስለዚህ ሰው ቆም ብሎ በራሱ ላይ መስራት። ገባችሁ አይደል? እያንዳንዳችን በራሳችን ላይ እኮ ብንሰራ ወገኖቼ በጣም ብዙ ለውጥ ይመጣል። በጣም አንደኛ የለውጡ ተጠቃሚ የሚሆን ማን ነው? እኛ ነን። ገባችሁ አይደል? እኛ ነን። ዛሬ እንዲያውም ላካፍላችሁ የፈለግኩት መልእክት በራስ ላይ መስራት እንዴት እንደሚጠቅም በሚለው ላይ ነው የምናገረው። እና ልናገር የፈለግኩት ምንድን ነው መሰላችሁ? ስለ ንስሐ ነው። ንስሐ ከሚለው ከመናገሬ በፊት ግን ወገኖቼ ንስሐ በጣም ኢምፖርታንት ነገር ነው። በጣም አስፈላጊ ነገር ነው። ለህይወት ለግለሰብ ህይወት ብቻም ሳይሆን ደግሞ ሰው በትዳርም ሲኖር ትዳር ብቻ አይደለም፣ ብዙ አይነት ሪሌሽንሽፕ አለን አይደለ? እዛ ውስጥ እንኳን ያለው ሪሌሽንሽፓችን ውስጥ በጣም አስፈላጊ ነው ወገኖቼ፣ በጣም አስፈላጊ ነው። ሰው ንስሐ የማይገባ ገባችሁ፣ ኃጢአቱን አውቆ
ይሄ ነገር እኮ እኔንም ጎዳኝ፣ እገሌንም ጎዳ፣ ከጎን ያለውን ሰው ጎዳ፣ እኔንም ጎዳ፣ ከሁሉ በላይ እግዚአብሔርን ጎዳ የሚል ነገር ሳይኖረው ሲቀር በተለይ እንዲህ አይነት ሰው ትዳር ውስጥ እንዴት አደገኛ መሰላችሁ? ገባችሁ አይደል? ምክንያቱም ትዳር በጣም ሁለት ሰዎች እንዴት ጥብቅ ብለው የሚኖሩ ነው። ገባችሁ አይደል? እና ሁለቱም በንስሐ ሲሆኑ እንዴት አይነት መቀባበል፣ እንዴት አይነት ደግነት፣ እንዴት አይነት መራራት፣ እንዴት አይነት እርስ በርስን በደልና ጥፋት ቢግድል አለማድረግ። ገባችሁ አይደል? እንደው ችላ ማለት ሳይሆን ማጠፋውን ጥፋት ባለቤቴ ነግሮኝ እኔም አይታይቶኝ ንስሐ ስገባና ከእሱ ጋር እንደገና ያለንን ሪሌሽንሽፕ ስንቀጥል በእሱ ጋር መራራት፣ በእኔም ጋር መራራት አለ። ለመሰላችሁ እኔም ትናንትና ተደናቅፌ ይወድቃለሁ፣ ወድቅ ያለው ነገም ደግሞ የመውደቅ ፖስብሊቲ ያለኝ በንስሐ የምነሳ። ስለዚህ ልላቸው የፈለግኩት ቢግዲል ማድረግ የለም፣ መራራት አለ፣ መቀባበል አለ። ንስሐ ማያደርግን ሁል ጊዜ እንደው በሁሉ ነገር እኔ ትክክል ነኝ። ገባችሁ አይደል? ይሄ በሙሉ አስተሳሰቤ ትክክል ነው፣ አደራረጌ መንገዴ ትክክል ነው። በጣም መጥፎ ነው። በእርግጥ ዛሬ ከእናንተ ጋር ልካፈል ያሰብኩት ሲሪየስ የሆነ ነገር ነው። ግን ከዚህ ሲሪየስ የሆነ ስቶሪ ብዙ ፕሪንስፕሎች አውጥቼ ለማሳየት ነው የፈለግኩት። በእርግጥ ይህንን ቻፕተር ማውራው መዝሙር 51 ነው። ብዙ ሰዎች በተለያየ መንገድ በሚያስደንቅ ሁኔታ ትልልቅ መጽሐፎችም ሊጻፉበት የሚችል መጽሐፉ ተጽፎበታልም እና እኔ ግን በዛ ዲቴል ሳልሄድ 8 ነጥቦችን ብቻ ከእናንተ ጋር ሼር አድርጌ ፕሪንስፕሎችን እንደገና ደግሞ መዝሙር 51 ብሉይ ኪዳን ውስጥ ነው ያለው። ገባችሁ አይደል? እኛ አዲስ ኪዳን ውስጥ ነው የምንኖረው እና ብሉይ ኪዳን ውስጥ ሰው ኃጢአትን ሲያደርግ ያው መስዋዕትን ቤተ መቅደስ ይዞ ይሄዳል፣ በግ ኮርማ ምናምን ይዞ ይሄዳል። እኛ ግን እንደሱ አናደርግም አይደለ? እና ለእኛ በሚሆን መንገድ ላሳያችሁ። ዋናው ፕሪንስፕሉ አንድ አይነት ነው። ብሉይ ኪዳንም ሆነ አዲስ ኪዳን ላይ ያለው አምላክ አንድ ነው። እንገባቸው። አንዳንድ ጊዜ ሰዎች ብሉይ ኪዳን ላይ ያለው ጭራቅ ነው፣ አዲስ ኪዳን ላይ ግን ኢየሱስ አለ ይላል። ብሉይ ኪዳን ላይ ያለውም ኢየሱስ ነው፣ አዲስ ኪዳንም ኢየሱስ ነው። እና በሱ ላሳያችሁ ነው የፈለግኩት። መጀመሪያ ግን መዝሙር 51ን አነባለሁ። መዝሙር 51ን ግን ከማንበቤ በፊት መዝሙር 51 ራሱ መልእክቱ የተጻፈው ማለት ዳዊት ይሄን መዝሙር ወይም ይሄን ግጥም የገጠመው ከታሪኩ ከራሱ ታሪክ ተነስቶ ነው። ገባችሁ? የእሱ ታሪክ የዳዊት የንጉስ ዳዊት ታሪክ አንደኛ ሳሙኤል፣ ሁለተኛ ሳሙኤል ላይ ብታገኙት በጣም ደስ የሚል ታሪክ ታነባላችሁ። ግን በሚያሳዝን ሁኔታ ሁለተኛው ሳሙኤል ላይ ከምዕራፍ 11 እና ምዕራፍ 12 በጣም በጣም የሚያሳዝን ሁኔታ ተከሰተ። እሱ ምንድን ነው? ያ የተከበረ ሰው እንደ ልቤ የሆነውን የእሴይን ልጅ አገኘሁት ያለው እግዚአብሔር በሚያሳዝን ኃጢአት ውስጥ ወድቆ ከሴት ጋር ካገባች ሴት ጋር የሌላ ሰው ሚስት ከሆነች ሴት ጋር ኃጢአትን አድርጎ ኃጢአት መስራቱ ብቻ አይደለም፣ ደግሞ ይህን ማድረጉ አይደለም፣ ማርገዟ እንዳይታወቅበት ባሏን አስገድሎ ማስገድሎ አይደለም፣ እንዲገደል ስትራቴጂውን ደብዳቤ ጽፎ በራሱ እጅ ነው ያስያዘው። በጣም በጣም ያስጨንቃል ይሄ ቻፕተር ስታነቡት፣ ምን ያህል ኃጢአት ሳንናዘዝ ኃጢአታችንን እግዚአብሔር ሆይ ይቅር በለን ብለን እግዚአብሔርን ምህረትን ተቀብለን ሳንሄድ ስንቀር፣ ሁላችንም ወገኖች እንትና ከንትና አይለይ፣ ሁላችንም በጣም ወደ ከፋ ወደ ከፋ ወደ ከፋ ነገር ነው የምንሄደው። ገባችኋል? ኃጢአት ማድረጋችን ወገኖቼ ሁል ጊዜ አስታውሱ እግዚአብሔርን አያስደንቀውም። ግን የምህረት እጁ ተዘርግቶ ሳለ ራሳችንን አዋርደን ወደ እግዚአብሔር መተን ማረን ሳንል ስንቀር የከፋ የከፋ ነገር ውስጥ ነው የምንሄደው። በዛ ላይ ደግሞ ኃጢአት ምን አይነት እንትን አለው? ባህሪ ያለው ማታለል ባህሪ ያለው። ከማታለሉ ያሳውረናል፣ ደንቆሮ ያደርገዋል አይምሯችንን። ገባችኋል? ፊት ለፊት ያለውን ነገር አናመዛዝንም እና አንዱን ኃጢአት ደብቀን በአንዱ በቃ እየታየው ነው በቃ ኤቭሪባዲ ቲንክስ ዳት አይ አም ዘ ቤስት እንላለን። በጣም መታወር ነው። ውጭ ያለው ሰው ደግሞ በቃ እንዴት አይታያትም አይታየውም ማለት ይጀምራል ማለት ነው። እውነቱን ለመናገር ሰዎች አሉ አላሉም፣ እሱ አይደለም ዋናው ትልቁ ነገር። የበረከታችን ምንጭ የሆነው ፈጣሪያችን አምላካችንን ሁሉን የሚያይ ሁሉን የሚያውቀውን ከእሱ ጋር ያለን ህብረት የሚያስደንቀውን እሱን ሁሉ ቸል ብለን ጥለን ስንሄድ
የምንገባበት ጥፋት በጣም ከባድ ነው። ስለዚህ ፕሊስ በደንብ አዳምጡኝ፣ ያገባችሁ ያላገባችሁ። ኦኬ። ምክንያቱም ይሄ እግዚአብሔር ቃል ስለሆነ ለሁላችንም የሚጠቅም ነው እና ሁለተኛ ሳሙኤል ምዕራፍ 11 ላይ ራሱ ሲጀምር እንግዲህ እንዲህ ሆነ በዓመት መለወጫ ነገስታት ወደ ሰልፍ በሚወጡበት ጊዜ ይላል። እዚህ በአማርኛው መለወጫ ዓመት መለወጫ ይላል። እሱ ምንድን ነው? ለአይሁዶች ስፕሪንግ ሲዝን ነው። ኦኬ። ስፕሪንግ ሲዝን ደግሞ ብዙ ጊዜ የሚወጡበትና የሚዋጉበት ጊዜ ነው። ምክንያቱም በዊንተር አይሄዱም፣ መዋጋት አይችሉም፣ ጭቃ ነው ያስቸግራቸዋል። ለዚህን ጊዜ ነገስታት የሚወጡበት ነው። ዳዊት ግን ቀረ ይላል መጽሐፍ ቅዱስ። በጣም አልፌ አልፌ ነው ማነበው፣ ምክንያቱም ያው ሁለቱን ምዕራፍ ማንበብ አይቻልም። እናንተ ግን ወገኖቼ፣ ሁሌ እንደምለው ፕሊስ፣ በእግዚአብሔር ስም ነው የምለምናችሁ፣ መጽሐፍ ቅዱሳችሁን በኋላ ጊዜ ስታገኙ፣ እንዲያውም ጊዜ ስታገኙ ሳይሆን ጊዜ ሰርታችሁ ገብታችሁ ጊዜ አለኝ ጊዜ ሰራለሁ ብላችሁ ለመጽሐፍ ቅዱስ ለማንበብ ይዛችሁ ምዕራፍ 11 እና ምዕራፍ 12 ሁለተኛ ሳሙኤል ምዕራፍ 11 ምዕራፍ 12 ኦፍኮርስ ሬኮመንድ አድርጋለሁ ሙሉውን ብታነቡት። አስደናቂ መጽሐፍ ነው አንደኛ ሳሙኤል እና ሁለተኛ ሳሙኤል። ግን ለዚህ ለመልእክቱ እንዲገባችሁ መዝሙር 51 የተጻፈበት ታሪክ ምን ታሪክ ነው የሚለውን እንድትረዱ ነው። ገባችሁ አይደለ? መዝሙር ዝም ብሎ ማንበብ ጥቅም የለውም። ግን ታሪኩን አውቀን ለምን እንደተጻፈ በምን አይነት ስፒሪት እንደተጻፈ ስናገኘው ለእኛ መልእክት እናገኛለን። ገባችሁ አይደል? ስለዚህ አልሄደም፣ ዳዊት አልሄደም፣ ቀረም። መቅረቱ ብቻ አይደለም ቀርቶ በቃ አይድል የሆነ ሰው ገባችሁ፣ ራሴ እንዴት ላስደስት፣ የሆነ ደስ የሚል ኤክሳይቲንግ ነገር እንዴት ልፈልግ ሲል በቃ አይድል መሆን ዴንጀረስ ነው ወገኖች። ኦኬ። ሲወዛወዝ በሰገነቱ ላይ በቴረስ ላይ ላይ ከእንትኑ ላይ ገለዋን የምትታጠብ ሴት አየ። ያችን ሴት አስመጣ። ማናት መጀመሪያ ማናት ብሎ አስጠየቀ። ሲያስጠይቅ ገስዋት ባሏ የዳዊት የተከበረ ጦረኛው ነው። እሱ ብቻ አይደለም፣ አባቷ የአባቷ አባት የዳዊት የተከበሩ ሚሊተሪ ውስጥ ያሉ ወንዶች ናቸው፣ አባቶች ናቸው። ኦኬ። ያ ሁሉ አላገደውም። አምጡልኛል እንደ እቃ ማለት ነው። ያችን ሴት መጣ፣ ከእሷ ጋር ተኛ። ይሄ ነገር ስናይ ማየት ያለብን ዳዊት እዚህ ጋር ኃጢአት የሰራ ይመስላል አደለ? ግን አይደለም። ኦኬ። እግዚአብሔርን አንድ ሴት ለአንድ ወንድ፣ አንድ ወንድ ለአንድ ሴት የሚለውን ሁሉ ተላልፎ በሴት የሚረካ መስሎት አንገል እንገራችሁ፣ በአንድ ሴት ያረካ ወንድ በአንድ ሺህ ሴት አይረካ። ሰማችሁ አደል? በአንድ ሴት ማረፍ ያቃተው ወንድ በአስር ሺህ ሴት ማረፍ አይችልም። ኦኬ። ሲቅበጸበት ሲንከራተት ይኖራል እንጂ፣ ምክንያቱም እግዚአብሔር እንደሱ አልሰራንም። ኦኬ። የሰራን አንድ ወንድ ለአንድ ሴት፣ አንድ ሴት ለአንድ ወንድ እንዲሆን አድርጎ ነው። እንዲያውም ምሳሌ ለመስጠት ካስፈለገ የዳዊት ልጅ ንጉሥ ሰለሞን 700 ሚስቶች ነበሩት፣ 300 ቁባቶች ነበሩት። ኦኬ። ስለዚህ ንጉሥ ዳዊት ንጉሥ ሰለሞን ያለውን ብትሰሙ ሁሉ ከንቱ ነው፣ የማይረባ ነው አለ። እርካታ ቢኖር ኖሮ እንደሱ አይልም ነበር። ኦኬ። ስለዚህ ዳዊትም ያችኛዋን አገባ፣ ያችኛውን የሚያዝ ያችኛውን አገባ፣ እንደገና ደግሞ የሌላ ሰው ሚስት ጋር ሄደ ማለት ነው። ከዛ ግን ያው ስንሄድ ታሪኩን ስታነቡት ያው በጣም በጣም የሚያሳዝን ነው። ያው አባቱ ኦሪዮን ሚስቱ የሰረቀበት ከጦርነት አስጠራውና እና ከኔ ጋር ብላ ምናምን ብሎ በቃ ትሪት አደረገው እና በቃ ሂድና ደስ ይበል ከሚስት ጋር አለው። እኔ ጦርነት እየሄዱ እኔ እንዴት ነው እዚህ ቁጭ ደግሞ ከሚስቴ ጋር ምዝናናው? በጣም ታማኝ ነው። ክብር ለስሙ ይሁን ለዘላለም። አንዳንድ ሰዎች በጣም በብልግና የሰለጠነን ወንድ ሲያዩ ወንድ ሁሉ እኮ አንድ ነው ይላሉ። ወንድ ሁሉ አንድ አይደለም። ክብር ለእግዚአብሔር ይሁን ወንድ ሁሉ አንድ ስላልሆነ። ስለዚህ ዳዊት ኦሪዮንን ያየው አስተያየት በራሱ አስተያየት ነው፣ በራሱ ማንነት። አንዳንድ ሰው እኮ በራሱ ማንነት ነው ያንን ሌላውን የሚያየው። ስለዚህ አይገባውም በቃ አላደለ። ይሄ ሌባ እናት ልጇን አታምንም እንደሚባለው፣ ምክንያቱም ራሷ ሌባ ስለሆነች ልጆቿን በሙሉ ሌቦች ናቸው ብላ እቃዋን ስደብቅ ትኖራለች። ስለዚህ ኦሪዮንን ዳዊት የተረዳው እንደኔው ሌባ ነው፣ እንደኔው በቃ የሴት ቀሚስ ሲከተል ነው የሚውለው ብሎ ነው። በዛ ላይ መጠጥ ብሰጠው ሞቅ ሞቅ ቢለው የሚፈልገው በቃ የሴትን ቀሚስ የለበሰችን ማሳደድ ነው የሚፈልገው ብሎ አሰበው ኦሪዮንን። ኦሪዮን ግን እንደሱ አይነት ሰው አይደለም። ኦኬ።
እንዲያውም በጣም ደስ የሚለኝ ንግግሩ ኦሪዮንን አበላው አጠጣው ሄዷል እንዴ ስለ አይዚው ከኛ ጋር ነው ያደረው ቤተ መንግስት እሱ ሚስቱ ጋር አልሄደም አሉት። በማግስቱም ሲያበላው አልሄደም ሲሉት ኦኬ አምጡታልና አጠጣው። ከዛ በኋላ ኦሪዮን ዳዊትን ታቦቱና እስራኤል ይሁዳም በጎጆም ተቀምጦ ጌታዬ ዮአብና የጌታዬ ባሪያዎች በሰፊ ሜዳ ሰፍረዋል እኔ ልበላና ልጠጣ ወይስ ከሚስቴ ጋር ልተኛ ወደ ቤቴ እሄዳለሁን? በሕይወትህና በሕያው ነፍስህ እምላለሁ ይህን ነገር አላደርገውም አለው። አይገርማችሁ? ይህም እንደሚባል ታውቃላችሁ በአንድ ወርድ ኢንቴግሪቲ። የጦር አዛዡ ጦርነት ላይ ሆኖ እኔ ከሚስቴ ጋር ደስ ሊለኝ ልዝናና ሁሉን ነገር ዓለም ረስቼ ነን ኦፍ ማይ ቢዝነስ ብዬ እዚህ ልሂድ ፈቃድ የለኝም። እኔ ከሄደው ዘማች ጋር ልቤም ዘምቷል ለዛ የለሁም እኔ። ዳዊት እንዲህ አይነት ኢንቴግሪቲ አያውቅም። ብዙ ጊዜ የዳዊትን በጣም ቆንጆ ቆንጆ ነገር ስለምናውቅ እንዲህ አይነት ታሪኮቹን አናውቅም። ኦኬ እንዲህ አይነት ኢንቴግሪቲ ስላላወቀ ስለማያውቅ ኦኬ ኦሪዮንን በምን መዘነው? እንደ ራሱ መዘነው። በቃ መጠጥ አጠጣው ከንቱ ነው ወንድ ሁሉ እንደኔ አይደለ እንዴ? በቃ መጠጥ ስጠው በቃ ሴት ልጅ ይከተላል። በመጠጥም አይምሮዬን አልስትም። መጠጥ አያሰክረኝም ማለቱ ሳይሆን የሚወስደውም በመጠን። ክብር ለእግዚአብሔር ይሁን ለዘላለም። እንዲህ አይነት እግዚአብሔርን ስም የሚያከብሩ እኮ አባቶች፣ ወንድሞች፣ ባሎች አሉ። ክብር ለእግዚአብሔር ይሁን አሜን። ከዛ ግን በጣም ስላናደደው ዳዊት የኦሪዮን ኢንቴግሪቲ በጣም አኖይ ስላደረገው ያደረገው መሰራችሁ ኦሪዮንን የሚገደልበትን ደብዳቤ አስይዞ ኦሪዮንን ላከው። እኔ እኮ የሚገርመኝ ኢንቴግሪቲ ነው የኦሪዮን። ታውቃላችሁ ዳዊት በነጋም ጊዜ ዳዊት ለኢዮአብ ደብዳቤ ጻፈ፣ በኦሪዮን እጅ ላከው። በደብዳቤውም ኦሪዮንን ጽኑ ሰልፍ ባለበት በፊተኛው ስፍራ አቁሙት፣ ተመቶም ይሞት ዘንድ ከኋላው ሽሹ ብሎ ጻፈ። ይህን ደብዳቤ ለማን ያስያዘው? ለኦሪዮን። ኦሪዮን ንጉሥ ነው የላከኝ፣ ለጦር አዛዡ ለኢዮአብ ነው የሚሄደው፣ እኔ ነኝ የተላኩት ብሎ ሚስጥሩን ይዞ ሄደ። ገልጦ ማየት ኢንቴግሪቲ አላ። አይ አላወቅም፣ ግን መሞቻውን ደብዳቤ ነው። አያችሁ፣ ንስሐ ሳንገባ ኃጢአታችንን ያረግነውን ኃጢአት ቀብ አድርገን እግዚአብሔር ጋር ካልሄድን ወገኖቼ ኃጢአት ትበዛለች እንጂ አትሞትም። ይህንን ያዙልኝ። በትዳራችን ውስጥም ኃጢአት ሲኖር ንስሐ ካልገባን ያ ኃጢአት እየወለደ ሌላ ትልልቅ ኃጢአት፣ ትንሿ ኃጢአት እየወለደች ትልልቅ ኃጢአት ይወልዳል እንጂ የትም አይሄድም። ይህንን ወገኖቼ ፕሊዝ በደንብ አዳምጡ። አንዳንድ ሰው በተለይ እልህ ይይዛል። ታውቃላችሁ የተገለጠው ኃጢአቱን ቆይ አይደለም ለሚ ሄልፕ ዩ ስትሉት እልህ ነው የሚይዘው። እኔ አይደለሁም እኔ በጣም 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 የተባረኩ ሰው ቤተክርስቲያን እኮ አገለግላለሁ ባይ ዘው ይላል። የሚገርመው ነገር ቶሎ ልሂድ፣ ሁለተኛ ሳሙኤል ምዕራፍ 12 ላይ እግዚአብሔር ቸር ነው፣ ክብር ለስሙ ይሁን ለዘላለም። ለሁላችንም ቸር ነው፣ ክብር ለስሙ ይሁን ለዘላለም። ዛሬ እስትንፋስ ካለ በሕይወታችን የምህረቱ ምልክት ነው። ስለዚህ ለዳዊት ምህረትን ሰጥቶታል። ኦኬ ኦሪዮን ሞተ፣ ተገደለ። ኦኬ ከዛ በኋላ ሚስቱም በቃ አምጧት ብሎ አገባት። ማና ለማን እንፈራለው ነው? እንገባችሁ። እግዚአብሔር ግን ሁሉን የሚያይ ሁሉን የሚሰማ ሁሉን የሚያውቅ ምህረቱ ቸርነቱ ብዙ የሆነ አምላክ ናታንን ላከው ወደ ዳዊት። ናታንም መጥቶ ታሪክ ነገረው። አንድ ሀብታም ነበረ፣ ብዙ በጎች ነበሩት፣ ጎረቤት ነበረው፣ አንድ በግ ነበረችው። እንግዳ ሲመጣ ከበጎቹ አንዱን ማረድ ጥሎ የድሃውን አንዱን በግ ወሰደበትና አረደበት አለ። ዳዊት ምን እንዳለ ታውቃላችሁ? ሁለተኛ ሳሙኤል ምዕራፍ 12 ቁጥር 5 ላይ ምን ይላል መሰላችሁ? ሕያው እግዚአብሔርን ይህን ያደረገው ሰው የሞት ልጅ ነው፣ ይህን አድርጓልና አላዘነምና ስለ አንዲቱ በግ አራት ይመልሳለሁ። በጣም የሚያስደንቃችሁ መሰላችሁ? ዳዊት እንደዚህ በኃጢአት ተዘፍቆ እየኖረ የእግዚአብሔርን ቃል ያውቃል። ብዙ ጊዜ ሰው የሚታለልበት አንድ ሰው የእግዚአብሔርን ቃል ሲናገር አይ በቃ የእሱ ኃጢአት ብዙም ክፉ አይደለም፣ ኦር
አይለም መስልሽ ሱ አይደለም እሱ ቅዱስ ነው ለመስልሽ ይው ቃል ያካፈለ ብዙዎች በረከት ይሆነ ታምራት እየሰራ ትምህርት እየተናገረ ሰው ይላል ይሄው ዳዊት የሚገርማችሁ ነገር ኤክሰደስ ላይ ዘጻት 22 ላይ ብታዩት ይናገራል የሰውን አንድ በግ ወሰደ አራት ጥፍ ይመለስ እንደሚል ቃሉን ያገዋል ፍርድ አሰጣጡም እንደ እግዚአብሔር ቃል ዳዊት ግን ማን ነበረ ዘሙቶ የሰው ሚስት ወስዶ ባሏን አስገድሎ በራሱ ደብዳቤ አስይዞ አስገድሎ ያላደረገው ነገር የለም እዚህ ጋር ስንደርስ ወገኖቼ ባይ ዘ ዌይ ምን ሆኗል መሰላችሁ ኦልሞስት አንድ አመት ሆኗል ኦኬ ምክንያቱም የኦሪዮን ሚስት ማርገዟ ቀጥሏል ወልዳለች ኦኬ ስለዚህ መጽሐፍ ቅዱስ አዋቂዎች ሲናገሩ ናታን ወደ ዳዊት ሲመጣ ኦልሞስት አንድ አመት ሆኗል ለአንድ አመት ኃጢያቱን አፍኖ ቁጭ ብሏል ዳዊት ይሄ እንዲያውም ኮሜንታሪ ሳነብ ምን ይላል እንዲያውም የእስራኤል ህዝብ ዳዊትን ንጉስ ዳዊትን እያየ ዋው ምን አይነት ቅዱስ ንጉስ ነው ይሄው አንዱ ወታደሩ ሲሞት የሱ ሚስት እንዳትወድቅበት በዛን ጊዜ ገባችሁ ባል ከሞተ አለቀ በቃ ምላችሁ ዛሬም እንደዛ ነው ሴት ልጅ ፖቨርቲ ውስጥ ወድቃለች ከልጆቿ ጋር ስለዚህ ያንድ አይሆን አንስቶ እሷንና ልጆቿን ሰበሰበ ብለው ያመሰግኑታል ማን እንዳይትን እግዚአብሔር ሰው አይደለም አይታለልም ማንንም ሰው ከሱ ሊሸሸግ አይችልም ወገኖቼ ይሄንን መልእክት ማቀርቡ በልመና ብዙዎችን እየለመንኩ ነው ወገኖቼ ንስሐ ካልገባን ነገራችን ያጠፋነው ነገር የፈለገ ትልቅ ይሁን ከትዳራችን ወጥተን የፈለገ ከባድ ይሁን ነገር እናድርግ ያንን ቴክ ኬር ማድረግ ንስሐ መግባት የተላለቁ ኃጢያቶች በውስጣችን እንዲወለዱ አያደርግም ኦኬ ስለዚህ ከዳዊት ህይወት ይሄንን ብዙ ነገር እንማራለን ግን ቀድም እንዳልኩት ለሄደበት አልችልም በጣም ብዙ ነው ግን እግዚአብሔር ረዳኛ ሌላ ቀን በዚህ መልእክት ላይ መጣለው ለዛሬው ግን መዝሙር 51 ጋር ሊሄድ ኦኬ ስለዚህ ይሄንን ኃጢያት ተናገረ ያው ኮንሲኩዌንስ መጣበት ያው እንደምታቆ ሴፍ ከቤታ አይወጣም ከጎን ያለ ሰው ሚስቶችን ይወስዳል አንተ በሚስጥር አርከው ነው በአደባባይ ያረጋለው የተረገዘው ልጅ ይሞታል ኦኬ ይሄ ሁሉ የተቀበለ ማለት ነው ስለዚህ ዳዊት ክብር ለእግዚአብሔር ይሁን ለዘላለም ተመላሽ ልብ አለው ኦኬ በርግጥ አንድ አመቱ እልህ ይዞ ቁጭ ብለ ማንንም አላየኝም እቺን ኃጢያቴን አፍኝ ምናምን ቢልም ግን ሲመለስ ደግሞ አመላለሱ አስደናቂ ነው ኦኬ እግዚአብሔር የሰይን ልጅ እንደ ልቤ ሆነውን የሰይን ልጅ አገኘው ሲል የዳዊትን ዘላለም አይቶ እንጂ የዳዊትን የአንድ ቀን ወርሺፑን አይቶ አይደለም ስለዚህ ይሄ ኢንክሉድድ ነው ክብር ለእግዚአብሔር ይሁን ስለዚህ ዛሬም ስለ ንስሐ ትምህርት ከእናንተ ጋር ልነጋገር የፈለግኩትን ትምህርት የተወልን ዳዊት ነው ንጉስ ዳዊት ኦኬ ስለዚህ መዝሙር 51 ከቁጥር 1 ጀምሬ ያነባል ወገኖቼ ይሄ የእግዚአብሔር ቃል ነው አቤቱ እንደ ቸርነት መጠን ማረኝ እንደ ምህረትም ብዛት መተላለፌ እንደምስስ ከበደሌ ፈጽሞ ጠበኝ ከኃጢአቴም አንጻኝ እኔ መተላለፌን አውቃለሁና ኃጢአቴም ሁሉ ጊዜ በፊቴ ነውና አንተን ብቻ በደልሁ በፊትህም ክፋትን አደረግኩ በነገርህ ትጸድቅ ዘንድ በፍርድህም ንጹህ ትሆን ዘንድ እነሆ በአመጻ ተጸነስኩ እናቴም በኃጢአት ወለደችኝ እነሆ እውነትን ወደድህ የማይታይ ስውር ጥበብን አስታወቅኸኝ በኢሶብ እርጨኝ እነጻማለሁ እጠበኝ ከበረዶም ይልቅ ነጭ ሆናለሁ ሐሴትንና ደስታን አሰማኝ የሰበርሃቸው አጥንቶቼ ደስ ይላቸዋል ከኃጢአቴ ፊትህን መልስ በደሌንም ሁሉ ደምስስልኝ አቤቱ ንጹህ ልብን ፍጠርልኝ የቀናውንም መንፈስ በውስጥ ያድስ ከፊትህ አስጣለኝ ቅዱስ መንፈስህንም ከኔ ላይ አትውሰድብኝ የማዳንህን ደስታ ስጠኝ በሽታ መንፈስ ደግፈኝ ለሕግ ተላላፎች መንገድህን አስተምራለሁ ኃጢአተኞችም ወደ አንተ ይመለሳሉ የመድኃኒቴ አምላክ እግዚአብሔር ሆይ ከደም አድነኝ አንደበቴም በአንተ ጽድቅ ትደሰታለች አቤቱ ከንፈሮቼን ክፈት ለአፌም ምስጋናህን ያወራል
መስዋዕትን ብትወድድስ በሰጠው ነበር። የሚቃጠለውንም መስዋዕት ደስ አያሰኝህም? የእግዚአብሔር መስዋዕት የተሰበረ መንፈስ ነው። የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም። አቤቱ በውዴታ ጽዮንን አሰማምራት፣ የኢየሩሳሌምንም ቅጽሮች ስራ። የጽድቁን መስዋዕት መባውንም የሚቃጠሉንም መስዋዕት በወደድክ ጊዜ ያን ጊዜ በመሰዊያ ላይ ፍሪዳዎች ይሰዋሉ። መዝሙር 51። በጣም የሚያስደንቅ ቻፕተር ነው ወገኖቼ። ማንም ትምህርት አስተማሪ ሰባኪ ይህንን ቻፕተር አይቶ ነፍሱ የማይጨነቅ አለ ብዬ አላስብም። ምክንያቱም መልእክቱን በተለይ እንደኔ በእንዲች በአጭር በዩቲዩብ መናገር የሚቻል አይደለም፣ በጣም ብዙ ነው። ኦኬ፣ ግን አንዳንድ ነጥቦችን ብቻ አሳይቻችሁ ላልፍ ፈልጋለሁ። 8 ነጥቦች። አንደኛው ዳዊት ኃጢአቱን ሊምረው የሚችል እግዚአብሔር እንደሆነ ያውቃል። ሌላ ሰው የለም። ኃጢአትን የሚምር እግዚአብሔር ብቻ ነው ወገኖች። ክርስቶስ አንደኛው ተከሶ በምድር ላይ ከተከሰሰበት ሚሰቀል ካሰኘው አንዱ ነገር ኃጢአት ትሰሪያለች ሲለው የታመመውን ሰው እራሱን እግዚአብሔር አደረገ ብለው ነው የከሰሱት። ያላወቁት ነገር ክርስቶስ እግዚአብሔር መሆኑ ነው። ኃጢአትን የሚሰርዝ እግዚአብሔር ነው። ኃጢአትን ይቅር የሚል እግዚአብሔር ነው። አንድ በአዲስ ኪዳን ያለን ከክርስቶስ ማረግ በኋላ ክብር ለስሙ ይሁን ለዘላለም ያለን ሰዎች፣ ክርስቶስ ይመጣል ብለን የምንጠብቅ ሰዎች ምህረት ያለው ባይዘዌ፣ በደንብ አዳምጡኝ ፕሊስ፣ እለምናችኋለሁ። ዛሬ ጆሯችሁን ስጡኝ። ኦኬ፣ ነፍስና መንፈሳችሁን ሰብስባችሁ። ኦኬ፣ ምህረት እግዚአብሔር ኃጢአትን አይቶ አንድ ሰው መጥቶ በጣም ስላለቀሰ ኦኬ በቃ እንባህ በጣም ፈሷል ይቅር ብያለሁ የሚል አምላክ አይደለም። ይህንም ማወቅ አለብን። ካለዛ ጻድቅ አያሰኘውም እግዚአብሔር። የኃጢአት ደሞዝ ሞት ነው ወገኖቼ። ስለዚህ መከፈል አለበት የኃጢአት። ችግሩ እኔና እናንተ በአዳምና በሔዋን ሞተናል። በእነሱ ውድቀት ምክንያት ሞተናል። የሞተ ሰው ደግሞ ተነስቶ ሊከፍል አይችልም። አንድ ጊዜ ሞቷል። ከባቻለ ስለዚህ የሞተልን ክርስቶስ፣ በደል ኃጢአታችንን የወሰደልን ክርስቶስ ክብር ለስሙ ይሁን ለዘላለም። ለእኛ በደል ኃጢአት የተሰዋው የእግዚአብሔር በግ በክርስቶስ ወደ እግዚአብሔር ስንመጣ ነው ምህረትን የምንቀበለው። ገባችሁ አይደለ? ለምን? ስለ በደሌ ኃጢአቴ ክርስቶስ ከፍሏል በሚለው አመጣጥ ስመጣ ነው እግዚአብሔር ምህረት የሚሰጠኝ እንጂ እኔ ለብቻዬ ወደ እግዚአብሔር ብሄድ እንደ ሰም ነው መቀልጠው፣ እንኳንስ ምህረት ልቀበል። ምክንያቱም የእግዚአብሔር ቃል ሲናገር እግዚአብሔር የሚባላ ሰዓት ነው። ገባችሁ አይደል? ክብር ለስሙ ይሁን ለዘላለም። ስለዚህ ዳዊት አንድ የተረዳው ነገር ኢቭን በብሉይ ኪዳን ምህረትን የሚሰጥ ይቅርታን የሚሰጥ እግዚአብሔር ነው። ኦኬ፣ በብሉይ ኪዳን ያሉ ታዲያ እንዴት ተማሩ ከተባለ ሊመጣ ያለው መሲ አለ፣ ተስፋ የገባልን እግዚአብሔር አለ ባሉ በእምነታቸው ይድናሉ። ከባጫል እነሱ በፊት ለፊታቸው እያዩ እኛ ደግሞ መሲሁን ክብር ለስሙ ይሁን ለዘላለም አዳኙን ከኋላ እያየን፣ ከኋላ ማለት ይሄው ሞቶልናል። እነሱ ይሄው መሲሁ ሊመጣልን ነው ሲሉ፣ እኛ ይሄው መሲሁ መጥቶልናል። አያችሁ? ስለዚህ ሁለታችን በምን እንድናለን? በእምነት። በምን እምነት? በእግዚአብሔር ፕሮሚስ፣ በእግዚአብሔር ቃል፣ በእግዚአብሔር ማንነት፣ በእግዚአብሔር ጀስቲስ፣ በእግዚአብሔር ምህረት። ገባችኋል? ስለዚህ ዳዊት ኃጢአትን ያድርግ እንጂ እግዚአብሔር እውነት ገብቶታል። ሲመጣ ወደ እግዚአብሔር ሊምረኝ የሚችል ማን ነው? እግዚአብሔር። ስለዚህ ምን አለ ቁጥር 1-2 ላይ? አቤቱ እንደ ቸርነት መጠን ማረኝ፣ መጥቶ እምባዬን እይ። ባይ ዘ ዌይ 77 ጊዜ እየሰገድኩ ነው፣ ምህረት አድርግልኝ አለ። ስለ ኃጢአቴ በጣም እያለቀስኩ ምግብ ከተውኩም ቆይቻለሁ። ካልጋዬ ወርጄ አሸዋ ላይ እየተኛው ነው። ማረኝ ይባላል እንዴ? የለም፣ መጽሐፍ ቅዱሳዊ አይደለም ወገኖች። ቅድም ምን አልኩኝ? እግዚአብሔር ቃል ምን ይላል? የኃጢአት ደሞዝ ምንድን ነው? ሞት ነው። የሞተልን ደግሞ መሲሁ አለ። ክብር ለስሙ ይሁን ለዘላለም። ስለዚህ እግዚአብሔር ጋር ሄደን ምህረት ስንጠይቅ ይሄው ራሴን እየቀጠቀጥኩ ነው፣ ይሄው በጩቤ ወጋሁት፣ ማረኝ
ስንወጋ እንኖር ምን ይመጣል? ስለዚህ ዳዊት ምን አለ? አቤቱ እንደ ቸርነት መጠን ማረኝ፣ ከዛስ እንደ ምህረት ብዛት መተላለፊ እንደምስስ፣ ከበደሌ ፈጽሞ ጠበኝ፣ ከኃጢአቴ አንጻኝ። ኦኬ፣ እግዚአብሔር የሚቀድሰን አምላክ እንደሆነ ዘሌዋውያን 22:33 ላይ እንደዚህ ይላል፣ የምቀድሳችሁ አምላካችሁም እሆን ዘንድ ከግብፅ ምድር ያወጣኋችሁ እግዚአብሔር እኔ እግዚአብሔር ነኝ፣ የምቀድሳችሁ እኔ ነኝ። ሌላ የሚቀድስ የለም። ገባችኋል? ሌላ የሚቀድሰን በእግዚአብሔር ላይ ከእግዚአብሔር ፊት አቁመውን ምህረትን እግዚአብሔርን አባት ሆይ እንደ ምህረት አስበኝ የምንልበትን መንገድ የሚከፍትልን ሌላ የለም። ኦኬ፣ ስለዚህ እኛ እንደምንድነን ወደ በክርስቶስ ስናምን ምህረትን ኃጢአትን ይሰረይልናል። ስለዚህ መተን ምህረትን እንቀበላለን። ይህን መረዳት እንዴት ከብዙ ነገር ያድናል መሰላችሁ? ኦኬ፣ ወደ እግዚአብሔር እኮ የምንመጣው ክርስቶስ መሲሁ እንደተሰዋ አውቀን ነው። ስለዚህ መተን እንደ ምህረት አባት ወይ እንደ ቸርነት ማረኝ ብለን ያንን ተቀብለን እንሄዳለን የኛ መሆኑን አውቀን። ምክንያቱም ክርስቶስ ከመምጣቱ በፊት ስለ እኛ ሲናገር በጣም የሚያጽናናኝ መዝሙር 32 ከቁጥር 1 እስከ 2 እንዲህ ይላል፣ መተላለፉ የቀረችለት ኃጢአቱም የተከደነችለት ምስጉን ነው። ተከደነ፣ በደለ ኃጢአቱ ተከደነ። ቁጥር 2 ደግሞ እንዲህ ይለዋል፣ እግዚአብሔር በደልን የማይቆጥርበት በመንፈሱም ሽንገላ የሌለበት ሰው ምስጉን ነው፣ ብሩክ ነው። የሚደንቅ እኮ ነው። ታውቃላችሁ እኮ የፈልገውን ኃጢአታችንን አድርገን አዝነን እንደ ዳዊት አባት ሆይ አንተን የምትምረኝ ብለን እኮ ስንመጣ የለም እኮ በቃ ጊልት የለ፣ ጭንቀት የለ፣ በደል ኃጢአት የሚል በቃ ይወሰዳል። ወገኖቼ መሲሁ እግዚአብሔር ልጁን መላኩ ለእኛ አዳኝ የሆነው መሲሁ ማዳኑ በጣም ጥልቅ ነው። የምንናገረው ነገርና የምንጨርሰው አይደለም። ስለዚህ ምን ይላል? መተላለፉ የቀረችለት ኃጢአቱም የተከደነችለት ምስጉን ነው። እግዚአብሔር በደልን የማይቆጥርበት በመንፈሱም ሽንገላ የሌለበት ሰው ምስጉን ነው። አሜን። እንደገና ደግሞ ኤርምያስ 31:34 ላይ ምን ይላል? በደላቸውን እምራቸዋለሁ ኃጢአታቸውንም ከእንግዲህ ወዲህ አላስብም። እነማንን? ኤርምያስን ብታነቡት ትንቢቱን የሚያስደንቅ ትንቢት ነው። ይዞ የሚመጣው ስለ መሲሁ ነው። ስለዚህ በመሲሁ የሚመጡትን በቃ የእግዚአብሔርን ፕሮሚስ ሲለው በደላቸውን እምራቸዋለሁ ኃጢአታቸውንም ከእንግዲህ ወዲህ አላስብም። ክብር ለስሙ ይሁን ለዘላለም። ስለዚህ እግዚአብሔር ቃል ኪዳን ፉልፊልድ ከሆነ በኋላ መሲሁ ከመጣና መስዋዕት ሆኖ ከተሰዋ በኋላ ካረገ በኋላ የህብራውያን ጸሐፊው ሲያመጣው ምን ይላል? መንፈስ ቅዱስም ደግሞ ስለዚህ ይመሰክራልና ከዚያ ወራት በኋላ ከእነሱ ጋር የምገባው ኪዳን ይህ ነው ይላል ጌታ፣ በልባቸው ሕጌን አኖራለሁ በልቦናቸው እጽፈዋለሁ ብሎ ከተናገረ በኋላ ኃጢአታቸውና መጻቸውን ደግሜ አላስብም ይላል። የእነዚህም ስርየት ባለበት ዘንድ ከዚያ ወዲህ ስለ ኃጢአት ማቅረብ ምን ማቅረብ? መስዋዕት ማቅረብ የለም። ለዚህ ነው እኛ ማረን ብለን ምህረት ለማግኘት እግዚአብሔር ፊት ሄደን ስለ ኃጢአት ይኸውን ባይን አንፍስሻለው ማንለው፣ ሰውነታችን የማንቀጠቅጠው፣ አቢዩዝ የማናረገው። የሚከፈል ነገር የለም፣ የሚሰዋ ነገር የለም። በብሉይ ኪዳን እንኳን የነበረው ኃጢአትን ያደረገ ሰው በግ ያምጣ ምናምን ያምጣ ይል ነበር እንጂ ምን ያምጣ አይደለም ወገኖቼ፣ ይቅርታ ጠይቃለሁኝ። በግ ያምጣ ቡል ያምጣ ምናምን ይላል እንጂ ራሱን ይቀጥቅጥ ይህን ኃጢአት ያደረገ እግሩን በቢላ ይጨፍጭፍ አይልም ወገኖቼ። አይገርማችሁ? አሁን በአዲስ ኪዳኑ ግን ሲመጣ ይሄ ሁሉ የቅድም ያነበኩላችሁን የኤርምያስን ያመጣዋል። የህብራውያን ጸሐፊው ምን እያለ ኃጢአታቸውን አመፃቸውን ደግሜ አላስብም ይላል፣ የእነዚህም ስርየት ባለበት ዘንድ ከዚህ ወዲህ ስለ ኃጢአት ማቅረብ የለም፣ መስዋዕት ማቅረብ የለም። ኦኬ፣ ክብር ለስሙ ይሁን ለዘላለም። አለቀ በቃ። ስለዚህ ይሄን በማወቅ አያችሁ፣ የዳዊት አመጣጥ ቁጥር 1ና ቁጥር 2 ላይ መቶ የሚለው አቤቱ እንደ ቸርነትህ መጠን ማረኝ። ቸርነቱ ምንድን ነው?
ለእኔ መሲህ ለምን ተሰጠኝ አላውቅ። ማናችንም እኮ ከእግዚአብሔር ምህረት እንዴት ክርስቶስን እንዴት ላቀቻልኩ አናቀው። ሳትፈልጉኝ ፈለግኳችሁ፣ ሳትወዱኝ ወደድኳችሁ የሚል አምላክ ነው የወደደን የፈለገን። ስለዚህ እንዴ ስለዚህ ምን መጣው እንደ ምህረት ማረኝ ብለን ነው እንደ ቸርነት። ስለዚህ የዳዊት ማመጣጡ ሊመጣ ያለው መሲሁን ይያየ እኛ ደግሞ የመጣው መሲሁን ይያየን አባቶ ሆይ እንደ ምህረት እንደ ቸርነት ማረኝ። ግን ወገኖቼ ይሄ አላደለ ድፍን የሆነ ማረኝ የለም። ስፔሲፊክ ማረኝ ያደረግነውን ለእግዚአብሔር እንናዘዛለን። መናዘዝ ማለት እንዳለ መናገር ነው። እንደገና ደግሞ ዳዊት ምን ያውቃል? ኃጢአቱን ያውቃል። ይሄ ትልቅ ነገር ነው ወገኖቼ። መዝሙር 51 3 ላይ ምን ይላል? እኔ መተላለፌን አውቃለሁ፣ ቀኑ ሙሉ ዘውትር በፊቴ ነው ይላል። ያ ማለት 10 ወር ዳዊት ደስ ብሎታል፣ ሚስትም አገኘ፣ ልጅ ወለደ፣ ምናምን ህዝብ ሁሉ ሲል ዳዊት ግን በነፍሱ ጭንቀት አለ። ይሄን ነው ወገኖቼ ለእናንተ ዛሬ በትህትና እንደ ልመና አቅርቤ ትችላችሁ መሄደው። ክርስቶስን የምታውቁ ትናንት አመልኩ የነበረ ወይም ደግሞ አታመልኩ የነበረ ግን የእግዚአብሔር ነገር ግድ የሚላችሁ ግን ከሌላው ሰው ጋር ልምሰል ብላችሁ የማይሆን ቦታ እየሄዳችሁ ነፍሳችሁ ግን ለብቻችሁ የምታለቅስ ብቻችሁን እንዳትሆኑ በተቻለ መጠን ኤርፎን ታረጋላችሁ፣ ያንን ሙዚቃ ከፍት አረጉታላችሁ፣ እንቅልፍ እስኪወስዳችሁ የሆነ ነገር ትጭናላችሁ። ለምን ብቻችሁን ስትሆኑ ጭንቀት አለ። ነፍሳችሁ አምላኬን መሲሁን ትላለች። ገባችሁ? የምትሄድበት ነገር ጥሩ አይደለም እያለች የምትናገርባችሁ ኃጢአታችሁ ሁል ጊዜ ፊት ለፊታችሁ ያለ እሺ በሉና ወደ እግዚአብሔር ተመለሱ። ዳዊት ይሁን ምን እንዳለ እኔ መተላለፌን አውቃለሁ። ቁጥር 3 እኮ በጣም የሚያስደንቅ እኮ ቁጥር ነው። እኔ መተላለፌን አውቃለሁና ኃጢአቴ ሁል ጊዜ በፊቴ ነው። አመቱን ሙሉ ኦኬ፣ የፈለገ በጦርነት ቢዋጋ ቢያሸንፍ ምናምን ኃጢአቱ ፊት ለፊቱ ቁጭ ብላ ነበር፣ ዳዊት ማለት ነው። በጣም የሚያስደንቅ ነው። ሌላ ደግሞ የሚገርማችሁ ነገር መዝሙር 19:12 ላይ ምን ይላል? ስህተትን ማን ያስተውላታል? ከተሰወረ ኃጢአት አንጻኝ። ዳዊት እጅ ገብቶታል። ለምን ኃጢአት ወገኖቼ ትደበቃለች? ቅድም እንዳልኳችሁ ኃጢአት አንደኛው ካራክተሩ አንደኛው ባህሪው ማታለል ስለሆነ አታሉ ሰዎች እኮ ስለ ኃጢአት ጀስቲፋይ ለማድረግ ዲስከሽን ውስጥ ሲገቡ ፈራ ብለን ደንገጥ ብለን ሌላ ቶፒክ ይዘን መሄድ ነው የሚሻለው እንጂ የሚሄዱበት መታለል በጣም የሚያስደንቅ ነው። ኦኬ። እና ስህተትን ማን ያስተውላታል ይላል። ኦኬ። ስለዚህ እዚህ ጋርም ጸሎቱ መዝሙር 19 ላይ ጸሎቱን እናያለን የዳዊትን። እዚህ ላይ ግን መተላለፌን አውቃለሁ ይላል። ክብር ለእግዚአብሔር ይሁን ለዘላለም። መንፈስ ቅዱስ ትልቁ በእኛ ህይወት በአማኝ ህይወት የሚሰራው ነገር ኃጢአትን ስናደርግ ለምን ኮንቪክት ያደርገናል። ደስ አይልም? አንድ ነገር ልንገራችሁ። ዛሬ እኔ እንዲህ ስናገር እግዚአብሔር መንፈስ ኮንቪክት እያረጋችሁ ከሆነ ወደ መዳን ሊያመጣ ነው። ገባችሁ አይደል? የዓለም መኮነን ግን የሚወስደን ወደ ሞት እንደሆነ አንደኛ ቆሮንቶስ ምዕራፍ 4 ላይ ይናገራል። ሁለተኛ ቆሮንቶስ መሰለኝ አይደል ወገኖቼ፣ ወደ ሞት ነው የሚሰደን። ይሄኛው ግን የመንፈስ ቅዱስ ግን ወቀሳ ወደ መዳን ነው የሚያመጣው። አሜን። ስለዚህ ጸሎቴ ነው የመንፈስ ቅዱስ ወቀሳ ሆኖ ወደ እናንተ ይሄ መልእክት እንዲመጣ። ኦኬ። ምክንያቱም ስለማላቃችሁ ስለማላያችሁ እኔ እንዲህ ብላ ነው እንዴት አውቃ ነው ምናምን አትሉ። ስለዚህ የመንፈስ ቅዱስ ብቻ ድምፅ ሆኖላችሁ ወደ ንስሐ እንዲያመጣላችሁ መተላለፋችሁን አውቃችሁ ማለት ነው። እኔ ይሄ ባልን ምክንያቱም የግል የሰው ሁሉ የተለያየ ስለሆነ መንፈስ ቅዱስ ግን ይሄኔ ስፔሲፊክ ይናገራል። አሜን። ሶስተኛው ደግሞ ዳዊት ያወቀው ነገር ኃጢአቱን እኔ ምን ላድርግ፣ እኔ ታውቃለህ እግዚአብሔር ወይ ንጉስ ነኝ፣ በዛ ላይ ደግሞ ቤቴ ቁጭ ብዬ እሷ ይቺ ክርስቲያን ብትሆን ለምሳሌ ባትሺባ እራቁቷን ሆና ሻወር መውሰዷ ብቻ አይደለም ከውጭ ሰው እንዲያያት ወንድ እንዲያያት በጨለማ ውስጥ እራቁቷን መውሰዷ ራሱ ኃጢአት። እኔ እሷ ራቁቷን ሻወር ባትወስድ ይኸው በቤቴ ከሚስቶቼ ጋር ቁጭ ያለው ወይም ከሚስቴ ጋር አላለም። ኦኬ። ብዙ ነገሮችን መደርደር ይችል ነበር። አንዳንድ ሰው እንደሚለው ማለት ቤተክርስቲያን ውስጥ እኮ ያሉ ሴቶች እንዲህ አይነት ባይለብሱ ኃጢአትኛ አንሰራም አንዳንድ ወንዶች ይላሉ የዋሆች። ይሄ ግን ይገርማቸዋል፣ የዋህነት አይደለም።
ገባችሁ? የዋህ ማለት እኮ እንዴት ነው መሰላችሁ? የዋህ እኮ ማለት መብቱን መንገዱን አውቆ ኢትስ ኦኬ ብሎ የሚተው ማለት ነው እንጂ ጅል ማለት አይደለም። ኦኬ። ስለዚህ መዝሙር 51 4 ላይ አንተን ብቻ በደልሁ፣ በፊትህም ክፋትን አደረግኩ፣ በነገርህም ትጸድቅ ዘንድ በፍርድህም ንጹህ ትሆን ዘንድ። ኦኬ። ይሄው ባሏ ሞቶ እሷን ልረዳ ምናምንም አይልም። እኔ ይሄው ኃጢአቴንም ባረክ ኃጢአትን ባደርግ ይሄው እሷን ተንከባክቤ ያረገዘችውን ልጅ ተንከባክቤ እያለ ወደ እግዚአብሔርም አልመጣ። በደንብ አዳምጡኝ ፕሊዝ። ብዙ ጊዜ ግብዣ የሚያቀርበው ስጋችን እኔ ኃጢአተኛ አይደለሁም፣ እኔ በደለኛ አይደለሁም፣ እኔ ሚስቴ ይሄንን ባትል ኖሮ እንዲህ ብላ ባትናገረኝ ኖሮ እንዲህ አላረግም ነበር። በጣም ኮመንሊ የምሰማው ነገር ሚስትም መታ እሱ ይለወጥ እንጂ የኔ ትዳር ጥሩ ነው። በጣም ታውቃለች 100% የሚያምኑ ሚስቶች አሉ። ይሄ የዋህነት አይደለም። ታውቃላችሁ፣ ይሄን የዋህነት አይደለም። ባሌ ይቀየር መቀየር አለበት። ይሄ ቢቀየር እኔ አልጮህም ቤቴ ውስጥ ሰላማዊ። የሚገርምሽ ነገር ሳድግም ቤቴ ውስጥ ዝምተኛ ተብዬ። ታዲያ ቤት ውስጥ ስናድግ እኛ ባል የለን ቤት ውስጥ ስናድግ ህፃን ሆነ አድገን ነው ባል ያገባ ነው። እንዴት ማመሳሰል ይቻላል? እኔ ግን እናትና አባቴ ጋር እያለሁ ዝምተኛ ነበርኩ። እንዲህ አሁን ባለትዳር ነሻ፣ ማንነት ይወጣል። ያንን ማየት ጥሩ ነው። ስለዚህ ብሌም ሺፍት ማድረግ አደገኛ ነገር ነው። ወቅኖች አዳም እንዳደረገው ማለት ነው። አንተ የሰጠኸኝ ሚስት ናት ይህንን ፍሬ ያበላችኝ አለ። ብሌሙን ወደ ማናረገ አንተ እግዚአብሔር ነው የሰጠኸኝ ሲጀምር፣ በዛ ላይ ፍሬውን የሰጠችኝ እሷ ናት። ስለዚህ እኔ አዳም ነፃ ነኝ። ዳዊት ይሄንን አይነት ጥፋት አላደረገም። ኦኬ። ራሱ ምን አለ? አንተን ብቻ በደልሁ። ማ ኃጢአተኛ ማን ነው? እኔ ማን ነው የበደልኩት? እግዚአብሔርን ምን ኤክስኪውዝ አለኝ? ናቲንግ። እንዴት ራሽናላይዝ ላድርገው ኃጢአቴን? በምንም መንገድ የለም። የሚቀጥለው አራተኛው ዳዊት ራሱን እግዚአብሔር እንዲምረው ብቻ ሳይሆን እንዲቀድሰው ለእግዚአብሔር ሰጥ። ይውላችሁ ቁጥር 5ን ቁጥር 7ና 8 እንዲህ ይላል፣ እነሆ በአመፃ ተጸነስኩ ተጸነሱ እናቴም በኃጢአት ወለደችኝ፣ በኢሶብ እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ ነጭ ሆናለሁ፣ ሐሴትንና ደስታን አሰማኝ፣ የሰበርሃቸውንም አጥንቶቼ ደስ ይላቸዋል። ይሄ አንድ ነገር ልንገራችሁ፣ በጣም የሚያስደንቅ ጸሎት ነው። የሚናገረው አንደኛ እኔ ኃጢአትን አድርጌያለሁ፣ ግን ይሄን ብቻ ኃጢአት አይደለም እንድትምረኝ የምፈልገው፣ ተፈጥሮዬ ራሱ ኃጢአተኛ ነው። ስረገስ ስወለድ ራሱ በኃጢአት ነው። እውነቱን ነው ይሄ የሚናገረው። ሴክስ ኃጢአት ነው እያለ አይደለም። በኃጢአት ተጸነስኳን። አንዳንድ ሰዎች ደግሞ ሲተረጉሙት ይላሉ ዳዊት እናቱ የጸነሰችው ከትዳር ውጪ ነው ምናምናምን እያሉ። አይደለም፣ እሱን አይደለም የሚናገረው። ራሱ ኔቸሬ ኃጢአት ነው፣ ከአዳምና ከሔዋን የመጣው ማለት። መጽሐፍ ቅዱስ አዋቂዎች የሚናገሩት ዲ ኦሪጂናል ሲን ተፈጥሮ የራሱ ፈውስ ነው የሚለው። አያችሁ፣ እንደገና በኢሶፕ እርጨኝ ይላል። ኢሶፕ ባይ ዘ ወይ ይጠቀሙት የነበሩት የመስዋዕቱ በግ ታርዶ ደሙን በመሰዊያው ላይ የሚረጩበት ነው። እንደገና የመንጻትን ውሃ ካዘጋጁ በኋላ ውሃውን ኢሶፕ ነክረውበት የሚረጩት ነው። በስማ ስለዚህ ምን አለ? በኢሶፕ እርጨኝ። ለእኛ የተሰዋው ማን ነው? ክርስቶስ። ክብር ለስሙ ይሁን ለዘላለም። ማን ነው ሊያነጻን የሚችል? የክርስቶስ ደም። ማንም ከኃጢአት የሚያነጻ የለም። ሰማችሁኝ ወገኖች? በዛ ላይ ደግሞ የመንጻትን ፕሮሰስ ሲናገረው እጠበኝ ሲል፣ እጠበኝ ምን ይመስላል? የሆነ ገላይን እጠበኝ ምናምን ይመስላል? አይደለም። ኦኬ። ይቺ እጠበኝ የምትለዋን ቃልም በሂብሩ ብታዩት እንዴት ጭፍጭፍ አድርገኝ ነው የምትለው። ስለዚህ እጠበኝ ሲል ሁለንተናዬ፣ ውስጤን፣ አስተሳሰብ፣ አመለካከቴ። እንዲያውም አንድ ኮመንታሪ ሳነብ ምን ይላል? የአሳማ ኔቸሩን እንዲለውጥለት ነው እግዚአብሔርን የሚጠይቀው። አሳማ ኔቸሩ ምንድን ነው ወገኖች?
ገላውን ጥብ አርጋችሁት ገላን ታጥባ ፎጣ አድርጋችሁት ዞር ስታርጉት ምን ውስጥ አገኝቷለች በደቂቃው ጭቃ ውስጥ ያሳማ ኒቸሪን ከኔ አውጣ ነው ይላል እጠበይ ክብር ለስሙ ይሁን ስለዚህ የውጪን ኃጢያት ብቻ አይደለም አስተሳሰብ አመለካከቴን ውስጡን ኒቸሪን ለውጥልኝ እጠበይ በኢሶፕ ምርጨኝ ነጻማለሁ ከምን ከበረዶ ይልቅ ነጻለሁ በትርህና ምርኩዝህ እነርሱ ያጽናኑኛል ይላል መዝሙር 23:4 ላይ አይደለ የሰበርካቸው አጥንቶቼ ይላል ለምን እረኝነቱ ሲሄድ በጉ ይወጣስ ታስቸግረው በያዘው ብረት እግሯን ይሰብራታል ክብር ለስሙ ይሁን ለዘላለም እረኛ ነው በፍቅር ነው የሚያረጋው ይሰብራትና እስክትጠገን ድረስ ከራሱ ጋር ያኖራታል ክብር ለስሙ ይሁን ለዘላለም አንዳንድ ስዕሎች ካፕቸር አድርገውታል ይሄን መልእክት በምን በጓ አንገቱ ላይ ሆና እግሯ ታሽጓል ማን ይሰብራት እረኛዋ ምን አርጋ ያስቸገረች ስለዚህ እግሯ እስኪ ድንድረስ የት ነው የምትቆየው እረኛዋ ትከሻ ላይ የእረኛዋን ጠረንት ለምዳልች የእረኛዋን ድምጽ ለምዳልች ስለዚህ አጥንቷ ሲድን ሲያወርዳት የትም አትሄድም ከእረኛዋ ጋር ክብር ለስሙ ይሁን ለዘላለም እንኳን ሰበረን እንኳን ሰበረን እንኳን አጠበን እጠበኝ እኮ ማለት እንዲጨፍጨፍ ማለት ነው እንኳን ሰባበረን አንዳንድ ህይወታችን የተሰባበሩት እኮ ከጌታ ጋር ጥብቅ ብለን እንድንሄድ አርገውናል እኮ ክብር ለስሙ ይሁን ለዘላለም ስለዚህ ዳዊት ማረኝ ብቻ ሳይሆን እንካየው እጠበኝ ሰባብረኝ አንተ በምታውቀው መንገድ ከአንተ ጋር ጣብቅ ዘንድ ማረኝ እጠበኝ ብቻ ሳይሆን ስበረኝ አሜን እግዚአብሔር ደግሞ ሲያጥብን ሲጨፈጭፈን ሲሰባብረን ለመልካም ነው ለምን መልካምን ነገር ያይ ይሄን beautifully ምናዩ የትላይ ነው ህብራውያን ምዕራፍ 12 ላይ እንዲህ ይላል ከቁጥር 6 እስከ 11 እንደ ልጆችም ከእናንተ ጋር ልጄ ሆይ የጌታን ቅጣት አታቃልል በሚገስጽህም ጊዜ አትድከም ጌታ ማንን ይቀጣል የሚወደውን ይቀጣዋል የሚቀበለውንም ልጅ ሁሉ ይገርፈዋል ብሎ የሚናገረው ምክር ረሳችኋል ለመቀጣት ታገሱ እግዚአብሔር እንደ ልጆች ያደርጋችኋልና አባቱ የማይቀጣው ልጅ ማን ነው ልጆቻችሁ ማትቀጡ አባቶች በደንብ አዳምጡ ኦኬ የማይቀጣ ልጅ ስርዓት አይኖረው ኦኬ እዚህ እንደው እንትን አሜሪካን መተናል ፈረንጅ ሀገር መተናል ልጅ አይቀጣም አዎ በርግጥ እንዲህ አይቀጠቀጥም እንደ እባ አለ አይደለ በባህላችን እንዳመጣ ነው እንደዚህ ምንም ዕውቀት የሌለው መቀጥቀጥ አይምሮ ሳይኮሎጂ ሁሉ ነገር በጥፊ በካልቹ በቴስታ ምናምን ይሄ ቅጣት አይደለ ይሄ አቢዩዝ ኦኬ እንዲያውም ሪፖርት መደረግ ያለበት ለኦቶሪቲ አቢዩዝ መቀጣት ግን ስርዓት ባለው መቀጣት ግን ልጅን በትክክል ያስሄደዋል ብቻ እሱ ጋር ሊሄድ አይደለም ብቻ እዚህ ጋር ሚላ ቁጥር 7 ላይ ህብራውያን 12 ለመቀጣት ታገሱ እግዚአብሔር እንደ ልጆች ያደርጋችኋልና አባቱ የማይቀጣው ልጅ ማን ነው ነገር ግን ሁሉ የቅጣት ተካፋይ ሆነዋል ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁም ከዚህም በላይ የቀጡን የስጋችን አባቶች ነበሩን እና ፍራቸውም ነበር እንዴት ሲልቅ ለመናፍስት አባት አብልጠን ልንገዛና በህይወት ልንኖር በተገባን እነርሱ መልካም ሆኖ እንደታያቸው እናት አባቶቻችን መልካም ነው ብለው ባሰቡት መንገድ እንደታያቸው ቀጥተውናል ለጥቂት ቀን ይቀጡን ነበርና እርሱ ግን ክብር ለስሙ ይሁን ለዘላለም እግራችንን ሰብሮ አንገቱ ላይ የሚያስቀምጠን ከቅድስናው እንድንካፈል ለጥቅማችን ይቀጣናል ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም ዳሩ ግን በኋላ ለለመዱት የሰላምን ፍሬ እርሱም ጽድቅን ያፈራላቸዋል ሰላምን አታችኋል ወገኖች በሕይወታችሁ በትዳራችሁ በቤተሰባችሁ በህይወታችሁ በግላችሁ ሜቢ እስቲ ይህን ነገር ይህን መልእክት እስቲ ለእኔ ይሆን ብላችሁ እስቲ እዩት ለእናንተ ይሆን ገባችሁ በቃ ሰላምን የሰላምን ፍሬ እሱም የጽድቅ ያፈራላቸዋል ይላል ምንድን የእግዚአብሔር ቅጣት ስለዚህ ዳዊት ትልቅ ያወቀው አንደኛ አራተኛው ነጥቤ ምንድን ነው ለዚህ አይነቱ ለእግዚአብሔር ማጽናት ራሱን ሰጠ በኢሶፐርጪ እናጻማለሁ የሰበርካቸው አጥንቶች ደስ ይላቸዋል ለዚህ አይነቱ ሰጠ ራሱ በጸሎት አስደናቂ እኮ ነው የሚያስደንቅ እኮ ነው ይሄ ነገር ገብቶታል እኮ አምስተኛው ደግሞ ዳዊት አንድ እዚህ ውስጥ የጠየቀው ነገር ይሄን ሁሉ ለንስሐ ነው ይሄን ሁሉ ያደረገው እጠበኝ ምህረትን አድርግልኝ ምናምን አለ ግን አንድ የሚጠይቀው ነገር አለ
እዚህ ውስጥ አንድ ጥያቄ ብቻ ነው ዳዊት የምታገኝ ምንድን ቁጥር 11 ከፊት አስጣለኝ ቅዱስ መንፈስህንም ከኔ አትውሰድብኝ ምን ተረቷል መሰላችሁ ዳዊት ኃጢአት ከሁሉ በላይ የሆነ አስደናቂ ሪሌሽንሺፕ በመድር ላይ ያለን ከአምላካችን ከአዳኛችን ከጌታችን ጋር ብቻ ነው ሰው እሱን አቶ በመጠጥ ለመደሰት በሴት ለመደሰት ሴትም ከሆነች በወንድ ለመደሰት ፓርቲ ሄደች ራቁቷን ይሄደች በመታየት ምናምን ለመሸፈን መሞከር አይሆንም ወገኖች አይሆንም የሚያሳርፈን ቅድሜት እንደሚለው የጽድቅን ሰላም መናገኝበት ይሄ ሪሌሽንሺፕ ነው ከመንፈስ ቅዱስ ጋር በቃ ለብቻችን ለምሳሌ ቤታችን ሆነ ቃ ያጠብን ፎይ ተመስገን ከጎን ይስላል ማንንም አያቅም ይሄ ወሬ እኛና እሱ ብቻችን ወይም ደግሞ በጸሎት ከቃሉ ጋር ገብተን ምናወራው ፎይ ተመስገን እሰይ ሁሉ ክፉ ዜና ባለበት ባንተ ደስ ይለኛል ተመስገን በመገኘት የሰላም አምላክ ተመስገን ክፉ ዜናዎች በተለያዩ መንገድ እኮ ይመጣሉ በጤና ይመጣሉ በቤተሰብ ይመጣሉ በአገር ይመጣሉ ያልቃል እንዴ በሁሉ ክስ ይመጡ ሄደን ግርፍ እሰይ ጌታ ሆይ የዘላለም አምላክ ባንተ ግን እሰይ በመገኘት ደስ ይለኛል ይሄን የለመደ ሰው ነው ዳዊት ስለዚህ ምን ጠየቀ ከፊት አጣለኝ ከእግዚአብሔር ፊት የተጣለውን አንዱን ሰው ሳያስብ አይቀርም ብላችሁ አታስቡ እሱ ማን ነው ቃየል ወንድሙን ገደለና ከእግዚአብሔር ፊት ተጣለ ስለዚህ ቃየልም ሆነ አልፈልግም ነው የሚለው ዳዊት ካለዛ ደግሞ ቅዱስ መንፈስን ከኔ አላያትስደብኝ ለምን ማንን አይቷል ወደ ንጉስነት ከመምጣት ከመንገሱ በፊት የሳኦልን ከሳኦል እግዚአብሔር መንፈሱን ብድግ ሲያረጋ አይቷል መንፈስን አትስደብኝ በቃ ቀጥቅጠኝ እጠበኝ እንደፈለክ እንዲጭፍጭፍ አድርገህ አጽዳኝ ግን ደግሞ መንፈስን እንዳትወስድብኝ ከፊት እንዳትጥለኝ ከአንተ ጋር መጥቼ ደስ የሚለኝን ነገር እንዳትወስድብኝ አቤት እንዴት ደስ የሚል ጸሎት ነው በዚህ ምድር ላይ ወገኖቼ ምንም ነገር የለንም አይደለም በዚህ ምድር ላይ በመንግስተ ሰማያት ምንም ነገር የለንም ከጌታ ሌላ መዝሙር 73 ካፕቸር አድርጎታል ይሄን እውነት መዝሙር 73 24 እስከ 28 እንዲላል ባንተ ምክር መራኸኝ ከክብር ጋር ተቀበልኸኝ በሰማይ ያለኝ ምንድን ነው በምድር ውስጥ ካንተ ዘንድ ምን ይሻለው ምንም አንገልንገራጅ ምንፈልገው መሲሁን ነው ምንፈልገው አዳኛችን ነው ምንፈልገው ኢየሱስን ነው ምንፈልገው ፈጣሪያችንን ነው ፈጣሪያችን እስክናገኝ ነፍሳችን አታርፍም የለም ሌላ ማረፊያ ይቀጥልና የልብ አምላክ ሆይ ልቤና ስጋ ያለቀ እግዚአብሔር ግን ለዘላለም እድል ፈንታዬ ነው እኔ ካንተ የሚርቁ ይጠፋሉና ካንተ ርቀው የሚያመነዝሩትም ሁሉ አጠፋቸው እኔ ግን ወደ እግዚአብሔር መቅረብ ይሻለኛል መታመኛዬም እግዚአብሔር ነው በጽዮን ልጅ በሮች ምስጋናን ሁሉ እናገር ዘንድ መዝሙር 16 ከቁጥር 1 እስከ 9 ደግሞ እንደዚህ ይላል ከቁጥር 1 እስከ 2 አም ሶሪ መዝሙር 16 አቤቱ ባንተ ታመኛለሁ እና ጠብቀኝ እግዚአብሔርን አንተ ጌታዬ ነህ አልኩት ካንተ በቀር በጎነት የለኝም የለንም እኮ ወገኖች እግዚአብሔር በቀር በጎነት የለንም እንደገና ምዕራፍ 16 መዝሙር 16 11 ላይ ይላል የህይወትን መንገድ አሳየኸኝ ከፊት ጋር ደስታን አጠገብከኝ በቀኝህ የዘላለም ፍስሐ አለ ስለዚህ ይሄን ሁሉ ፍስሐ ጥሎ የት ይሄዳል ዳዊት ስላወቀ ከፊት አትጣለኝ መንፈስን እንዳትወስድብኝ ጸሎቱ ነው ድንቅ ጸሎት ስድስተኛው ነጥብ ደግሞ እውነተኛ ንስሐ የእግዚአብሔርን በጎነት ዲክሌር ያደርጋል ኦኬ ንስሐ ገብቻለሁ ብሎ በቃ አንዳንድ ጊዜ እንደሱ የምናደርገው ነገር አለ አይደል የሆነ ፎርሙላ ለመሙላት የሆነ ቼክ ቼክ ቦክስ ለማድረግ ያ እሱም ኃጢአቴን ትዝ ይለኝ እግዚአብሔር ይቅር በለኝ ምናምን እንልና ይኸው ንስሐ ገብቻለሁ ነው እውነተኛ ንስሐ ከውስጥ የሆነ ንስሐ ከዛ እግዚአብሔርን በጎነት ዲክሌር ያደርጋል አፉ አይያዝም ኦኬ ስለዚህ መዝሙር 51 ቁጥር 13 ላይ ይላል ለህግ ተላላፊዎች መንገድን አስተምራለሁ ኃጢአተኞችም ወደ አንተ ይመለሳሉ ምክንያቱም በንስሐ የተመለሰ ሰው እየተመለስን መተን መልእክት ለሌላው ስንናገር መስበክ ማለት ያ አይደለም መስበክም ሊሆን ይችላል ከጎናችን ላለ ኮንቨርሴሽን መሐከል እግዚአብሔርን በጎነት ስንሄድ ያንን ሰው
እያረገ ያገኘዋል እግዚአብሔር ሆነት ክብር ለስሙ ይሁን ለዘላለም። አንድ ጊዜ ግጥሜ ልንገራችሁ። አንድ ጊዜ ተናግሬዋለሁ መሰለኝ በአንድ ቪዲዮ ላይ። ኢትዮጵያ ለረፍት ከሄድኩባቸው አንደኛው ለሰዎች ቃይ ይዤ ሄጄ ነበር። ሊወስድ የፈለገ ለቤተሰቦቻቸው ለከሆኑም ሊወስድ የፈለገ አንድ ሰው ተገኘና ሊወስድ የሚችል እሱ በመንገዱ ፒክ ያርግልን አለ። ያ ሰው መጣ፣ ተዋወቀኝ። ኦኬ ቁጭ በልና ተዋወቅ። አባቴ እናቴም ነበሩ። ተዋወቃችሁ አልኩኝና ቁጭ እስኪወጣ ድረስ ሻይ ጠጣ ብዬ ሳወራው ዩቲዩብ ላይ አቅሻለሁ አለኝ። አዎ ኦኬ ሰራለሁ። ምንደሞ ትሰሪው አለኝ። ምሰራውን ነገርኩት። ስለ ሴክሹዋል ፒዩሪቲ ላይ ብዙ ጊዜ አተኩራለሁ ምናምን አልኩት። ከዛ ምን ያስፈልጋል ብለሽ ነው? ሁሉ ሰው ምልሽ እኮ አሁኑ ሳይ ፖርንን ካሰብሽው እኮ ፖርን ምልሽ ያው በእድገት የሚመጣ ነው። አድገው እስኪያድጉ ድረስ እስኪጠነክሩ ድረስ በሱ ነው የሚኖሩት። ማንም ልጅ እኮ በሱ ነው የሚኖረው አለ። እናቴም አባቴም ከጎኔ ስላሉ እንደሱ ሲለኝ አይደለም ሁሉ ልጅ በዛ አይኖርም አልኩት። ሁሉ ሰው በዛ አይኖርም። ፖርን ማንንም የሚያሳድግ አይደለም። እንግዲህ አላውቅም እኔ ስለሱ ህይወትም አይደለም የተናገርኩ አላውቀውም። እስከዛሬም ስሙም አላውቀውም ሰው ይሁን። ግን አስቡት በፖርን አድጎ ከዛ አግብቶ ይኖራል። በቃ ሁሉ ሰው እንዲህ ነው የሚኖራል። እና በልቤ ወይኔ ይሄ ሰውዬ እንደሱ አድጎ ይሆን? እንግዲህ አግብቻለሁ፣ ልጆች አሉኝ። እዛ ውስጥ እግዚአብሔር ጸጋውን ያብዛላት ነው ለሚስቱ ያልኩት። እና ይሄ ጥሩ አይደለም። በንስሐ ግን ስንመላለስ እንዲህ አይነት ታሪክ የለንም። ይህ በኃጢአት መመላለስ ኃጢአትን ማድረግ ለኛ ድንቅ አይደለም። ለሁላችንም አይደል እንዴ? ግን እግዚአብሔርን በጎነት ዲክሌር እናደርጋለን። በንስሐ መመላለስ ሰላም እንዳለው እናያለን። ለሌሎች ሼር እናደርጋለን እንጂ ሁሉም የሚያድግበት ነው። ደግሞ ፖርን ማንን ነው የሚያሳድገው? አስተዳደግ ይገላል እንጂ። ሰባተኛው ደግሞ የዳዊት ንስሐን ሲጠይቅ የንስሐ አጠያየቁ ዲክሌር ማድረግ ብቻ ሳይሆን አንደበቱንም አፌክት በሚያደርገው መንገድ ነው። ገባቸው አይደል? ቅድም እንዳልኩ እንደ ፎርሙላ እዚህ ጋር ንስሐ ገብቻለሁ ምናምን የምንለው ነገር አይደለም። እውነተኛው ንስሐ ለውጦን ትልቅ አፌክት የሚያደርገው ነገር፣ በደንብ አዳምጡኝ ፕሊዝ፣ ትልቅ የሚነካው ነገር አንደበት ይባላል። አንደበት ይባላል። ስለዚህ ዳዊት ምን አለን? መዝሙር 51 ከ14 እስከ 15 የመድኃኒቴ አምላክ እግዚአብሔር ሆይ ከደም አድነኝ። ይህ ስፔሲፊክ ኃጢአቱ ማለት ነው። ገሏል። አንደበቴም በአንተ ጽድቅ ትደሰታለች። አቤቱ ከንፈሮቼን ክፈት፣ አፌ ምስጋናህን ያወራል። ያዕቆብ ምን ይላል? አቤት አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው ይላል። በእንግሊዝኛው ምን ይላል? worthless and useless። አይገርማችሁ? የእርሱ አምልኮ ከንቱ ነው። የማ አምልኮ? አንደበቱን ሳይገታ ልቡን እያሳተ። ሁለቱም የተገናኙ ናቸው አይደል እንዴ? መጽሐፍ ቅዱስ ይላል በልብ የሞላ በአፍ ይፈሳል። ስለዚህ አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው። በተለያዩ ቨርዥኖች ላይ ምን ይላል? የእርሱ አምልኮ ወርሺፕ ወርዝለስ ነው። ሃይማኖተኛ ነኝ ቤተክርስቲያን ምናምን ወርዝለስ ይለዋል። የሚያደርገው ነገር በሙሉ ወርድለስ። አንዳንድ ጊዜ ሰው በኃጢአት ይመላለስና ከሚስቱ ሌላ ሴት ጋር ይሰርቅና ከዛ ደግሞ ቤተክርስቲያን መጥቶ ስጦታ እንስጥ፣ ሚስቱንም እንትን እንስጥ፣ ለፓስተር እንጋብዘው፣ ፓስተርን እንዲህ አይነት የተለየ ስጦታ እንስጠው። ለምን? ካንሽስ እንደሆነ በዛ አይታለልም። ሰውን እናታለል ይሆናል እንጂ የራሳችን ካንሽስ በዛ ተታሉ። በቃ ይህን ሁሉ ስጦታ ከሰጠህ በዛ ኃጢአት አልኮንንም አይል። በእርግጥ መጽሐፍ ቅዱስ ይናገራል ሰዎች እንደዚህ ካንሽሳቸውን ጥለው ከእግዚአብሔር ቤት እንደወጡ ይናገራል። ይሄ እውነት ነው። ሄማኒየስ በአማርኛ ባላውቅም የነ ሄማኒየስ ታሪክ እሱ ነው አይደል? ካንሽሳቸውን ጥለው በቃ ሲርድ ሆነ ይላል። ሲርድ ተጠበሰ፣ አረረ የለም። ኦኬ ካለዛ ግን በንስሐ ሰው ሲመለስ እውነተኛ ንስሐ ሲሆን አንደበቱ ይለወጣል። አንዳንድ ጊዜ ሰዎች አይታቸው አታውቁም? ክርስቲያን ግሩፕ ውስጥ ክርስቲያኒዝ ይናገራሉ። ከዛ ወጥቶ ደግሞ ሌላ ግሩፕ ሲያሉ ያ ግሩፕ የሚናገረው ነው የሚናገሩት። በዛ ሰው ህይወት ንስሐ የለም። ስምንተኛው እና የመጨረሻው ለእኔ የመጨረሻው ወገኖች፣ ሁሉ ጊዜ ያለፈው ስጀምር እንዳልኩት መዝሙር 50 ትልቅ ቻፕተር
ስለዚህ እኔ ለዚህ ቪዲዮ ብቻ ይሆናል ብዬ 8 ነጥብ ስላወጣው ነው እንጂ በጣም ብዙ ነጥብ አለው። ኦኬ ዳዊት አንደኛ ወቀው ነገር እግዚአብሔር ስጦታን አይፈልግም። ኦኬ የኛን ሰርቪስ ሩጫ ሳክሪፊሻል አይፈልግም። ኦኬ ሴቪንግ አካውንት ውስጥ ያለውን አንስቶ በቃ 40 ሺህ ብር ለእግዚአብሔር እሰጣለሁ ከሚስቱ ሌላ ሚስት ሰርቆ ማለት ነው። ገባችሁ አይደል? ወይም ደግሞ ሚስት ራሷ መታደረገውን አጥያት ሰርታ ኦኬ በክርስቲያን አገልግሎት ውስጥ ሁለት ብቻ ነው ማገለግለው አሁን አንድ አራት አገልግሎት መጨመር ፈልጋለሁ ማንን አፒዝ ለማድረግ ቀደም ዳርኩት ኮንሺየስም አፒዝ አይደርግ እግዚአብሔር መንፈስ ክብር ለስሙ ይሁን ለዘላለም ደስ አይደረግ። ኦኬ ዳዊት ይገብቶታል መስዋዕትን ብትወደድስ በሰጠው ነበር። ኦኬ እግዚአብሔር ኃጢያትን አድርገን ኃጢያትን ይሄን አድርጌያለሁ ግን 37 በጎች አሉኝ እሱን ልሰዋል። አዎ በቃ የሰባት 37 ወይም ደግሞ እሱ ለኛ ጥቅም የለውም ብሉይ ኪዳን አይደለንም አዲስ ኪዳን ላይ ነን። ለዛ ሚኒስትሪ ትንሽ ለተጎዳው ሚኒስትሪ ብዙ ገንዘብ ሰጥቻላቅም ከዛ ግን ለዛ ሚኒስትሪ ግን 100 ሺህ ብር ሰጣለሁ እና እግዚአብሔር ኃጢያትን በቃ 100 ሺህ ብር ከሰጠ ብዙ ነው በጣም ብዙ ነው። ስለዚህ በቃ ያንተ ኃጢያት እንዴን አምላክ አናመልክም ወገኖች። ስለዚህ አንደኛ ሁላችንም ራሳችን መጠየቅ ያለብን አገልግሎትም በሉት ስጦታ በሉት ምንም ነገር ስንሰጥ በምንድን ነው የምሰጠው ብለን ራሳችን መጠየቅ አለብን። አይምሮም በሳተ መስጠትም እግዚአብሔር ፈቃድ አይደለም። እንደው ሰው ስለሰጠ አይቶ መስጠትም እግዚአብሔር ፈቃድ አይደለም። ያለ ጥበብ ምንድን ነው የሚሰራው ነገር አይቶ እዛ እግዚአብሔር መንገድ ነው እግዚአብሔር መሬት ነው ምን ነገር ያመጣል በማስተዋል ይሄ ኮምፖልሲቭ በሆነ መስጠት ያላደ ጊታር ምናምን ተደርጎ ስጡ ምናምን በሚጮህ መስጠት ጥሩ አይደለም እግዚአብሔር ቃል አይልም እግዚአብሔር ቃል ይሄን ይጽየፋል እንደነ ስጦታን ይልቀስ አስበንበት ምን እግዚአብሔር ነገር ነው ምናምን ብለን ኢንቨስትመንት አድርግበትን እንጂ ይሄ ኃጢያትን ይዘን በኃጢያት ወቀሳ ልስጥ ተክስቲያን እሱ ልስሐ አይደለም። ስለዚህ ዳዊት ይሄ ገብቶታልና መዝሙር 51 ቁጥር 16 17 ላይ መስዋዕትንስ ብትወድድ በሰጠው ነበር የሚቃጠለው መስዋዕት ደስ አያሰኝም። እግዚአብሔር መስዋዕት የተሰበረ መንፈስ ነው የተሰበረውና የተዋረደውን ልብ እግዚአብሔር አይንቅ። አሜን አይንቅ። በእግዚአብሔር ፊት ስንሰበር ተሰብረን በክርስቶስ ስንመጣ በክርስቶስ መምጣት ማለት by the way አንደኛው የመሰበር ምልክት ነው። ከባጭ አይደል? እኔ ይሄን ነገር አድርግ ያለው በእግዚአብሔር ነው እንጂ ማናገር ይችላል ምናም ትቤት ነው። እኔ አንተ ፊት መቅረብ አልችልም። አሜን። መቼም ቢሆን ትዳሪውስ ከባሌ ጋር ብቻ ስለሆንኩኝ ቅዱስ ነኝ ማለት አይደለም። ኦኬ ሰው በሐሳቡ ይበድላል በተለያየ ነገር እንበድላለን አይደል? ስለዚህ ዛሬም ወደ እግዚአብሔር ሲሄድ አባቶ መስዩን ተማምኝ ለኔ የተሰዋው መስዩን ተማምኝ ነው ዳንተ መጣው ምህረት አርክልኝ። ምክንያቱም ጌታ ኢየሱስ ሲናገር ይላል ምዕራፍ 14 6 ላይ ኢየሱስም እኔ መንገድና እውነት ህይወት ነኝ በኔ በቀር ወደ አብ የሚመጣ የለም። ይሄን ስናገር by the way አንዳንዶቻችሁ ጽፋችሁልኛል የሰዎችን ሃይማኖት እየነካው አይደለም ሁሉም ሰው እንዲያዳምጥ መልእክቴን እመኛለሁ ጸልያለሁ። ያ ማለት ግን የሁሉን ሰው ሃይማኖት ጋር ተስማምቼ ሁሉንም ሃይማኖት ደግፌ ነው የምመጣው ማለት ግን አይደለም ወገኖቼ። የተረዳሁትን እውነት ላካፍል ነው የምመጣው። በዛ ላይ የሰው የማንንም ሃይማኖት ልጨፈጭፍም አይደለም የምመጣው። ኦኬ የማንንም ሃይማኖት ከፍ አድርጌ አንዱን ዝቅ ለማድረግም አይደለም የምመጣው። ክብር ለስሙ ይሁን ለዘላለም። ይሄ ህይወት የሆነውን እግዚአብሔርን ቃል ላካፍል ነው የምመጣው። ኦኬ ስለዚህ ወደ እግዚአብሔር ስንመጣ ክርስቶስ እንዳለው ይሄ እኔ ተናገርኩት ቃል አይደለም። ይሄ የአንድ ዲኖሚኔሽን ወይም ሃይማኖት መልእክት አይደለም። ይሄ ክርስቶስ መልእክት ነው። ክርስቶስ ምን አለ? እኔ መንገድና እውነት ህይወትም ነኝ በኔ በቀር ወደ አብ የሚመጣ የለም። ሌላ ማንም የለም። ወደ እግዚአብሔር የሚያደርስ ማንም የለም። እኔ ነኝ መንገድ ነው የሚለው። አይገርማችሁ? by the way ድመት አይደለም የሚጮህ የሚመስላችሁ ሰዎች አንድ ሀረጋለን እዛ በረንዳችን ላይ ሀረጉ ከመስታወት ጋር ሲንትን ሲል ነው ንፋስ አለ በጣም። ስለዚህ ወደ እግዚአብሔር መድረስ አንችልም ከክርስቶስ ውጪ። ኦኬ
መዝሙር 51:17 ላይ ሚላ እግዚአብሔር መስዋዕት የተሰበረ መንፈስ የተሰበረውና የተዋረደውን ልብ እግዚአብሔር አይንቅ። ከእንግዲህ ወዲህ ስለ ኃጢአት ማቅረብ የለም። ዕብራውያን 10 ቁጥር 18 ላይ ምንድነው ማቅረብ የሌለው? ለኃጢአቴ ማቀርበው ነገር ኃጢአቴን ሊያሰርዝ የሚችለው ማቀርበው 37 ቀን ልጹም 92 ቀን ልጹም ምናምን የሚባል ነገር ስለ ኃጢአቴ ያለ። ለምን? ፋሲካችን ክርስቶስ ታርዷልና። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 7 የለ እሱ በቃ ተሰውቷል። ስለዚህ ክብር ለስሙ ይሁን ለዘላለም። ዳዊት ሊመጣ ያለው መሲሁን አይቶ ተስፋ አድርጎ በእምነት እግዚአብሔርን ንስሐ ጠየቀ። እኛ ደግሞ መጥቶ ተሰውቶ ያለውን ዞር ብለን መሲሁን እያየን ወደ እግዚአብሔር በንስሐ እንመላለስ። ወገኖቼ ንስሐ ካልገባ ኃጢአት ሁሉ ጊዜ እያረገዘ ይወልዳል። በጣም ያፈላል። በቃም እንደ ኃጢአት ፍሩትፉል የሆነ ነገር የለም። ኃጢአት በቃ ሲወልድ ነው የሚኖረው የሚያድረው። የሚወልደው ደግሞ ከሱ ትልቅ የሆኑትን ነው የሚወልደው። ከዛ እግዚአብሔር ሁላችን የሚጠብቀን አሜን። ዛሬ ይሄን ነው ላካፍላችሁ የመጣሁት። ስላዳመጣችሁኝ በጣም አድርጌ አመሰግናለሁ። በሌላ ጊዜ በሌላ ፕሮግራም እስክንገናኝ